ሰላም ሰላም እንዴት ናችሁ አቦጊዳ ቤተሰቦች ሰላማችሁ ብዝት ይበል ያው ጠፍት ተፋፍተን ነበረ እንደ አዲስ እንኳን እንዳመጣችሁ ብያለው እስቲ ብሏችንም ይህንን ቪዲዮ ሼር ላይክ እናደርገው ድምፅ በደንብ ይሰማል እስቲ ኮሜንት ላይ ጻፍ ጻፍ አድርጉልኝ አሁን እንዳለ ስማችሁን የምጠራ ቤተሰቦቻችን ላይክ በማድረግ ነው በራን ኳኩታችሁ መገቡት ማለት ነው ስለዚህ ከላይ ወደታች የመጣችሁ ቤተሰቦቼን ፈጠና አድርግ ይጠራለኝ ፕሊሱላችሁም ላይክ ሼር እናደርገው እንደዚሁም ደግሞ ድምፄ መሀል ላይ የሚቋራጥ ከሆነ ትነግሩኛላችሁ ሰሞኑን ኔትወርክ ያው ታቆታላችሁ መብራቱ ኔትወርክ ማስቸጋሪ ነው ኑሪያ ዌልካም ብያለው ቢጂኤፍኤም ዌልካም ብያለው እንኳ እንዳመጣችሁ አቢ ሀበሻ ዌልካም ብያለው ማኪ ዌልካም ኑራ ዌልካም ብያለው እንዳመጣችሁ ላችሁም ማርቲ ማርቲ ዩቲዩብ ዌልካም ብያለው ትግስት ቲዩብ ዌልካም ብያለው እንኳ እንዳመጣችሁ እንደዚሁም ደግሞ ፍልጠት ሚዲያ ዌልካም ብያለው እንኳን እንደና መጣችሁ በላኔሽ ቲዩብ እንደዚሁም ትሪንጎ እሙ ሁላችሁም ላይክ ላይክ እናደርገው ሪታለች ሁላችሁም እንኳን ደና መጣችሁ ላለው ሲብላችንም ላይክ ሊንክ አስቀምጫለው ሊንኩን ከፍ ብላችሁ ደግሞ ያው ጽሁፍ እንደ ቃል አይሆንም አለ ፈጠን ፈጠን እናደርገን ደግሞ ገስት ላይ ገብተንም በጽሁፍ መጠያየቅ እንችላለን ማለት ነው ፕሊስ ሁላችንም ሼር ላይክ እናድርገው ማለት ነው ይህን ቪዲዮ ሁላችንም ላይክ ሼር እናደርገው ገስት ላይ የገባችሁ ቤተሰቦች አስገባችኋለው በጽሁፍ ነው መጠየቅ ምፈልገው ከላይ ከፍ ማለት አልችል የምትሉ ቤተሰቦች ደግሞ ጽሁፍ ላይ ማስቀመጥ ይቻላችሁ ማለት ነው እንኳን እንዳመጣችሁ ማኪ ዌልካም ብያለው ማክ ቅርታ ሰላምይሰማል ወይ እንዴት ነ ይሰማኛል ይሰማል እግዚአብሔር መስገን አለው ሁሉ ሰላም ሁሉ ሰላም ቴዳ አለው ለወንድሜ ሁለት ጥያቄዎች ስጠይቅ መልካም

በዚህ ቤተሰቦቼ የእኔ ድምፅ ነው ወይስ የማክ ድምፅ ነው የሚቆራርጠው መሀል ላይ ሉዝ እያረኩ ነው ወንድሜ እስ አንዴ ድገምልኝ ከተምኔል ላይ ቆም ተምኔል ብለ ጀምረ ነበር አዎ አዎ ምናልባት ቤም እናስገባ ቤም ይሰማል ሰላም እንዴት ነው ሁሉ ሰላም አለ አለ በጣም ስፈልግን የገባውና ደስ ብሎኛል ሰው ተገናኝተናል እንግዲህ ስትሪመርድ ነበር የምጠቀመ ቦታ በጣም ዲዮውን ፖዝ ያደረገዋል እና ላግ እያደረግ አስቸግርኝ በዚህ ሳምንት ማለት ኮኔክሽን ኮኔክሽን ስትሮንግ ነው የሚገርም እና አይንክ ከኮኔክሽን አንመሰለኝ ቪዲዮ ይሄዳል የሆነ ሰንድ የሆነ ሰንድ ላይ ፖዝ ይሆንና ሄዳል ፖዝ ይሆናል ሄዳል እንጂ ኔንጃ ግዴ ሰሞኑን እኔ ስትሪም ላይ ሰሞኑን አልገባውም እና ያው ምናልባት የሆነ ፕሮብሌም ያጋጠማችሁ ስዚ ጋ ሀምሳ ሰው የታዩኛላችሁ ከሀምሳዎች ቸው ስትሪም ያስቸገራችሁ ሰዎች ካላችሁ እስቲ ኮሜንት ጻፉ ምናልባት ወንድ እኔ አልገባውም ሰሞኑን እና እንደዚህ አይነት ፕሮብሌም ይኑርበት አይኑርበት ሼክ አላረኩትም እስቲ ከታች ያላችሁ ቤተሰቦች ጻፉልን ያው ከአካውንቴ ችግር መስሎኝ ከኢሜሉ መስሎኝ ስትሪም ያድ ሰራቸው

እስቲ ምናልባት ኢንቦክስ አርግልኝና እንት ልበል ኢንቦክስ አርግልኝና አለ ሆና ምን ላይ ላርግልህ ኢንስታግራም ላይ ወይም ደግሞ እንትን ላይም አለው ስልክ ቁጥር ዚ ስክሪን ላይ ፒን አርጌ ላለው በዚህ ቁጥር ትሳፕ ቴሌግራም ሞ ምንም ላይ አለው ያው ስክሪን ላይ እስከምጭ ላለው እሺ ወንድሜ እሺ ወንድሜ እሺ ገስት ላይ ጆን ማክ እንዳትወጡ ሁላችሁም ፕሊስ ሁላችንም ሼር ላይክ እናርገው ያው ከረጅም ጊዜ በኋላ ነው የመጣ ነው ስለዚህ ሁላችንም ይህን ቪዲዮ ሼር ማድረግ የምችሉ ር ላይክ ማድረግ የምችሉ ቤተሰቦች ደግሞ ፕሊስ ላይክ አርጉልኝ ጥያቄ የጠየቃችሁኝ በጽሁፍ መጠየቅም ይቻላል እሺ ከአይ ነው ከፍ ብዬ ነው ገስት ላይ መጠየቅ የምፈልገው በድምፅ የምትሉ ቤተሰቦች ካላችሁ ደግሞ ያው ፒን አርጌላችኋለው ሊንክ መጀመሪያው ላይ ማለት ነው እዛ ላይ ገብታችሁ መጠየቅ ቻላችሁ አይ ቲንክ በጽሁፍ ምንም ነገር እሺ እምቢ ብሎኛል ማይክ ሰራም ብለዋል ሮዚ ቲንክ የስትሪም ያርድን ይመስለኛል ዲስከስ እያደረግንበት ያለ ነው እሺ ከታቸው ወደ ጽሁፍ ወጠየቁት መጣና ከዛ በላ ዚጋ እንመጣለን እሺ ሁላችሁም ሽ በማድረግ መልካም ወንድማችን ና ይታየ ቴንኪዩ በጣም አመሰግናለሁ ቴ ቴንኪዩ ብያለው እሺ ሳላፍም ብሎ ጠይቋል ቴዲ ሰላም ቻናሌ በየቀኑ ቪው ይቀንስብኛል ኦኬ ይጨምራል ምንላደርገው ብለዋል ያው የመጀመሪያው አንተ ቪዎችን የምታይበት ቦታ ምኑ ጋር ነው የሚለው ማተር ያደረጋል በጣም ብዙ ሰዎች ልክ ዩቲዩብ ስቱዲዮ አፕሊኬሽኑ ወይም ደግሞ ዌብሳይቱ ላይ ሲገቡ የሚያዩት እንደሚያዩት እዛ ጋር የ28 ቀን የሰራችሁት ነው ያ ቁጥሩ ይጨምራል ሲያሰኙ ይቀንሳል ነው የሚሆነው ግን ቪው የምትለዋ ነቅጣት አናሌቲክስ ላይ ገብተ ላይፍታይም ወይም ደግሞ ዘ ስ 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 ሰብስክራይበሩ እንደዚህም ዋቻወሩ ልዛ ጋር የሚታየ ፍለፊት ከሆነ ምንም ጥያቄውም የለውም ይቀንሳል ይጨምራል ግን እዛ ቦታ ላይ ማይቶ የሚጨምር የሚቀንስ ነገር ከሆነ ምንድነው የመጀመሪያው ስፓም የሆኑ ቪዎች ካሉት ወይም ስፓም የሆነ ሰብስክራይበር ወይም ደግሞ ስፓም የሆነ አወር ካለው ምንም ጥያቄ የለውም ከቆጠረ በኋላ ተመልሶ ይቀንሳል ማለት ነው ይህ ማለት ሰብቱሰብ ሰብ ፕሌሊስትና የመሳሰሉ ግሩፖች ውስጥ የተገኙ ነገሮች ቀስ እያሉ ስለሚቀንሱ ማለት ነው እሺ ጻፉልኝ እሺ በጽሁፍ የጠየቃችው በጽሁፍ መጠየቅ ፈልጉ ጻፉልኝ እሺ ማቴ ዋይ ካንት ስትሪም ላይ ብሎኛል እኔን ነው ወንድሜ አንተ ነው ያለህ ወይስ ኔን ያልከኝ አንተ ንቢ ብሎህ ከሆነ የመጀመሪያው ያው ፐርሚሽን መጀመሪያ ይጠይቃል ትዝ ካላችሁ ሁላችሁም የመጀመሪያ ጊዜ ስትሪም ልታደረጉ ስትሉ ስትሪም የምትለዋን ከነካቸኋት በኋላ ኖ ስትሪም ማድረግ ጋር ከገባችሁ በኋላ ሀ 4 ሰዓት ጠብቁና ነው አክቲቭ የምናደረገው የሚል ነገር አለው ያችን ተርንኦን የምትለዋን ነግታቸኋት ሀ4ራ ያልከጠበቃችሁት በኋላ ነው ስትሪም የሚጀምረው ኤምቲ ማይ ቲዩብ ማለት ነው ግልጽ ካልሆን ያለ ወይም ደግሞ ጥያቄ ሌላ ነገር ሆኖ ከተገኘ ገስት ላይ ከፈሉ ወይም ደግሞ አብራር ተጠቂቀኝ ማለት ነው እሺ ማክ አሁን ማክ ማክ ይሰማል ገብተዋል ይሰማኛል እሺ አይ ቲንክ ማክ ጋ ነው ችግሩ ያለው እሺ ማክ አይ ቲንክ እሺ አሁን ይሰማል ማክ ይሰማል ማክ ይሰማል ቴዲ ይሰማኛል ይሰማል ቴዲ ተምኔል መቀያየር ችግር አለው ምናልባት የሰራው አፕሎድ ያደረኩትን ቪዲዮ ተምኔሉን በቀያይር ችግር አለው አንዳንድ አንድ ቪዲዮዎች ላይ ምንም ችግር የለውም ዩቲዩብ እንደውም እንድትቀይሩ ሪኮመንድ ያደርጋል አንዳንድ ጊዜ ይስባል ብለን የጫነው ተምኔል አንዳንድ ጊዜ ሳይስብ ይቀራል ስለዚህ በሆነ በሆነ ታይም ኢንተርቫል ወይም ደግሞ በቀናቶች ውስጥ እንድትቀይሩት ሪኮመንድ ያደርጋቸዋል ሞር ካቺ እንዲሆኑእና እንዲይዝላችሁ በሚገባ እንድትቀይሩ ይመክራል ስለዚህ ምንም ችግር የለውም መልካም ቴዲ ሁለተኛው ጥያቄ ጠዋት እኔ ብዙ ጊዜ ዩቲብ አፕሎድ የማደርገው ይው በአንድ ወር ነው በሁለት ወርስ አካባቢ ነው ወደ ሰባት መቶ ምናምን የገባው ሰብስክራይብ እና ቪዲዮ ጠዋት ሁለት ሰዓት ላይ አፕሎድ አድርገው እና ማታ ስር ሰዓት ላይ ነው ፐብሊክ ማድረገው ፕራይቬት አድርጌው ማለት ነው ረጅም ሰዓት ይቆያል ፕራይቬት ሆኖ አምስት ሰዓት ስድስት ሰዓት ያህል ይቆያል ችግር አለው እሱ በጣም አሪፍ ነው እንጂ ምን ጥያቄ ያለው ሞኒታይዝ ስትሆን በተለይ በጣም አሪፍ ነው የሚሆነው በጣም ብዙ ሰዎች ቪዲዮቸውን አፕሎድ ሲያደርጉ ወዲያው አፕሎድ አድርገው ጨርሰው ወዲያው የሚለቁ ሰዎች አሉ እንደዛ ማድረጋችሁ ሮንግ ነው በጣም በትንሹ ይላል ዩቲዩብ በጣም በትንሹ ለሁለት ሰዓት ያህል ፕራይቬት አርጋችሁ ወይም አሊስት ዳርጋችሁ አስቀምጡት ይላል ስለዚህ ትክክል ነው ወንድሜ ቴዲ በጣም አመሰግናለሁ እሺ ወንድሜ አመሰግናለሁ እሺ ሞደሬተሮቼ የትን ያላችሁት እስቲ መጣ በጣም አሉልኝ ማለት ነው ጻፍ ጻፍ አርጉልኝ ከታች ቅዱስ ይማነ አንድ ጊዜ ብቻ ከጻፍክ ይበቃል አንድ ጊዜ ብቻ ምክንያቱም እኔ አስር ጊዜ መናገር አይጠበቅብኝም ለራስህ አካውንት መጥፎ ነው ወንድሜ እሺ ለራስህ አካውንት መጥፎ ነው ስለዚህ ፕሊስ ሁላችንም አን ሼር ላይክ እናርገው 798 ሰዎች አላችሁ ፕሊስ ሁላችንም ሼር ላይክ እናርገው 30 ሴከንድ ማስታወቂያ ሰንተን ስንመጣ ወደ ጽሁፍ ወደ ጠየቃችሁን ቤተሰቦች ሁላችንም ጋመጣለው የትም እንዳትሄዱ ሺ በቋሚነት ወይም በትርፍ ጊዜዮ የዩቲዩብ ቻናል ከፍተው አስተማሪ አዝናኝና መረጃ ሰጪ ዝግጅቶችን በማቅረብ ስኬታማ በመሆን ገቢውን ማሳደግ ሕይወቶን መለወጥ ይፈልጋሉ ዩቲዩብ ቻናል ለመክፈት ለማስተዳደር ቪዲዮዎችን ለመስራትና ለማቀነባበር በዩቲዩብ የተሻለ ገቢ የሚያገኙባቸውን መላዎች ለማወቅና በዩቲዩብ የሰሩትን ገንዘብ ለመቀበል የሚረዱ አስተማሪ ቪዲዮዎችን ወደሚያገኙበት አቡጊዳ ሚዲያ ይምጡ በርካታ ተከታዮች ያሉት ቻናላችን በዘርፉ ሰፊ ልምድና እውቀት ባለው ባለሙያ የሚመራ በቴክኖሎጂው መስክ ነጻ የምክር አገልግሎት የሚያገኙበት የቀጥታ ውይይት ዝግጅቶችም ይቀርቡበታል አቡጊዳ ሚዲያን ሰብስክራይብ ያደርጉ ከእኛ ጋር ቤተሰብ በመሆን በዩትዩብ የስኬት መንገድን ይቀላቀሉ አቡጊዳ ሚዲያ እሺ ቤተሰቦቻችን ተመልሰናል ሁላችሁንም እጅግ ጋርጌ አመሰግናለሁ በጽሁፍ አንዴ ፈጠን ፈጠን አድርጋችሁ ጻፉልኝ እንደዚሁም ደግሞ ወሰብሰብ ብሎ ከታያችሁ ጥያቄያችሁ በጣም በቀላሉ እንትን ላይ ገስት ላይ ገብታችሁ መጠየቅ ትቻላችሁ ማለት ነው በጽሁፍ የጠይቁትን አንዴ ፈጠን ፈጠን አድርጌ ልመልስ ዮሐንስ ማክ ጆን እና ቤም እንዳትወጡ ከገስት ላይ ጥያቄ ያላችሁ ቤተሰቦች ከላይ ሊንኩን ተጭናችሁ መግባት ትቻላችሁ ፕሪስ ከቻላችሁት መጠን ደግሞ እዚህ ጋር ስክሪን ላይ የምትመለከቱትን ስልክ ካያችሁት በኋላ አሁን አትደውሉኝ እሺ ልክ ከላይ ሶወጣ በደንብ ደውሉኝ ማለት ነው እሺ ምን ብሎ ጠይቋል ቴድዬ መልካሞች ሁሉ ከልብ አመሰግና ለወደሉ ጥሩ በጣም አድጊ አመሰግና ለ ዶክማስ ዬ ቴንኪ ወደሚቀጥለው ስናልፍ የምናገኘው ጂአይ ኤምይ የተሰኘ አካውንት ነው ብሮ ዩቲብ እና ፌስቡክ እንቢያለኝ ማገናኘት ኦኬ ኛው ያው ቆሟል ዩቲብ እና ፌስቡክን በሊንክ ማገናኘት እንችል ነበር ትዝ ካላችሁ ሆኖ ማለት ነው አሁን ግን እሱ ቀርቷል ዳይሬክት ቻናላችሁን ዩአርኤል ባዩ ላይ ማስቀመጥ ብቻ ነው የሚቻለው አዲስ ነገር መጥተዋል እስኪ በደንብ ጥናት እያደርኩበት ነው ከዛ በኋላ ቪዲዮ ሰራችላቸዋለሁ ማለት ነው ሸርቻ አለው ሸርቱ አይቆጥርባቸው ላይ ንኪ እጅግ አርጌ ያመሰግናለሁ ሮዝዬ በጣም እሺ በጣም አሪፍ ኦኬ ወደሚቀጥለው ስናልፍ የምናገኘው ኦኬ ተምኔል እንዴት ነው የምንሰራው ያው ቪዲዮ አለአለ ከሶስት ከአራት በላይ ቪዲዮዎች አሉኝ ኔጋ የተለያዩ አፕሊኬሽኖች በጣም ኢዚ የሆኑ በጣም ኢዚ የሆኑ አፕሊኬሽኖች ይሰሯቸዋሉ እነሱን ተመልከቱ በጣም አጠር አድጎ ለማስረዳት ያል ግን ፒክሴል ላብ የሚባል አፕሊኬሽን አለ በስልክ ምሰሩ ከሆነ በጣም ቤስት ነው ሌላኛው ደግሞ በኮምፒውተር የምሰሩ ከሆነ ደግሞ አዶቤ ፎቶሾፕ እና የመሳሰሉት አሉ እንደዚሁም በኦንላይን ላይ ነው መሰራቱ ፈልገ ምትሉ ደግሞ ኮም ላይ መስራት ትችላላችሁ ቅዱስ ይማነ ብሎ ጠይቀዋል እንዴት ነው ኦፊሻል አርቲስት ቻናል ላገኝ የምችለው ፕሊስ ሀልፕ ብሎኛል በጣም አሪፍ ጥያቄ ነው ያው ብዙዎቻችሁ ሙዚቃ ምሰሩ ወይም ደግሞ የተለያዩ ሃይማኖታዊ ፕሮግራሞችን የምሰሩ ቤተሰቦች የኦፊሻል አርቲስት ቻናል ወይም ደግሞ የቬሪፊኬሽን ባጅር እንላት እንችላለን የሙዚቃ ወይም የኖታ ሳይንን ከዩቲብ ቻናላችሁ ጋር ለማገናኘት የመጀመሪያውና ቤዚኩ ነገር ምንድን ነው ስትሪሚንግ ፕላትፎርሞች የሚባሉት ላይ ለምሳሌ ሲዲ ቤቢ ቲዩንኮር እና የመሳሰሉት ላይ ሬጂስተር አድርገ ቢያንስ ሁለት እና ከዛ በላይ የሆኑ ሙዚቃዎችን በኮፒራይት ሬጂስተር ማስደረግ አለበት ከዛ በኋላ አንኦፊሻል የሆነ አርቲስት ቻናል መጠየቅ ትችላል ማለት ነው ዩቲብ ላይ ከዛ በኋላ ዊን 24 ሃወርስ ኦፊሻል የሆነ አርቲስት ቻናል ታገኛለህ ማለት ነው ወደሚቀጥለው ስናልፍ የምናገኘው አውራ አምባ ነው ምንብሎ ጠይቋል አዲሰንስ አካውንቴ ስም ከዩቲብ ጋር መመሳሰል አለበት ወይ በፍጹም አድሰንስ አካውንት ሌላ ነው ዩቲብ አካውንታችን ሌላ ነው አድሰንስ ላይ የምንሞላው የራሳችንን ነው ባንክ አካውንታችንን የራሳችንን ስም የራሳችንን አይደንቲቲ የራሳችንን ነገር ነው የምንሞላው ዩብ ቻናላችን ለምሳሌ አሁን የኔ አቦጊዳ ሚዲያ ነው ዩቲብ ቻና ገንዘቤን የምቀበለው በቴድሮስ ስም ነው ስለዚህ ምንም አይገናኝም ሁለቱ የተለያየ ነገር ናቸው ስለዚህ ያው ቪዲዮዎች ስላሉ እሱን ቼክ አድርጉ ፕሌሊስት ላይ ገብታችሁ የአድሰንስ መማሪያዎች የሚሉ ስድስት ቪዲዮዎች አሉ እነሱን አያችሁ ማለት ሙሉ ለሙሉ ስለ አድሰን ሳወቃችሁ ማለት ነው ከሀ እስከ ፐ ድረስ ማለት ነው ስለዚህ እነሱን ቼክ አድርጓቸው ጆን ይሰማል ይሰማል ቴዲ አለ ይሰማል በደ እንዴትና ቴደ አለ ለ ሁሉ ሰላም አለን የመጀመሪያው ጥያቄ ወደ ዩቲብ ከመግባት በፊት ኢንጀነራል ለመጠየቅ ነው እና ፌስቡክ ኢትዮጵያ ላይ ይከፍላል አይከፍልም ግን እንዲከፍል ማድረግ ይቻላል የመጀመሪያው ምንድን ነው ፌስቡክ አካውንትን ለምሳሌ አሜሪካን ሀገር ወይም ደግሞ ኢሌጅብል ናቸው ወይ ናቸው ተብሎ የሚታሰቡ ሀገሮች ላይ እዛ ላይ በጣም በቀላሉ አካውንት ሰታቸው አክቲቭ ይሆኑላል ቪፒንን አክሰስ ስለሚያረጉት ማለት ነው ገብቷል ከዛ በኋላ እዛ ሎኬሽን እዛ እንደሆነ ሲያውቁ ምን ያደረጉላል ይፈቅዱላል ኢሌጅብል ያደረጓል ማለት ነው ስለዚህ ኮንክም ኤቭሪ ታይም ፌስቡክ ላይ ስገባ ቪፒን ያስፈልጋል ይሄ ቢያንስ ለትንሹ ለሶስት ወር ያህል ምናምን በዚህ መንገድ አክቲቭ መሆን አለብን እሺ ቲ ቴክ የተሰኛ አካውንት አንድ ጊዜ ከጻፍ ይበቃል እሺ ወንድማችን አንድ ጊዜ ብቻ እሺ ጆንዬ ይ አሁን ማለት የተከፈተ አካውንት አለ በኢትዮጵያ መቀየር እንችላለን ልክ እንደ ዩቲዩብ እንደዛ ሳይሆን የምታደረገው ምንመስለ ቪፒን ነው እነሱ አክሰስ የሚያደርጉት ለምሳሌ አሁን እነሱ ሲስተም ውስጥ ከየት ሀገር ሆነ አክሰስ እንደምታደረጉ ያውቃሉ አካውንትን ስለዚህ ያንተ የፌስቡክ አካውንት ሌላ አገር ባለሰው አክሰስ እንዲደረግ ማድረግ አለበት ለተወሰነ ያህል ጊዜ ማለት ነው ከዛ በኋላ አገር እዛ አገር እንዳለ ስለሚታወቅ ብቁ ነህ ይልል ያኔም አንተ ኤቭሪ ታይም ቪዲዮዎችን ስትለቅ ግን አፕሎድ ስታደረግ ና አክሰስ ስታደረግ ቪፒን ብትጠቀም ሪኮመንድ ትደረጋል ምክንያቱም እዛ ሀገር ያለ ስለሚመስላቸው ማለት ነው እንጂ ይሄ ሎኬሽን ምን ሞላው ማተር የለውም ማለት ነው እሺ ሁለተኛው አፕላይ ሞኒታይዜሽን አፕ ሪቪው ሲያደርግ ዩቲብ ቻናላችንን አንዳንድ ሰዎች ተምብሌን ባይኖረው ቪዲዮችን ጥሩ ነው የሚል ነገር ሰማው ግን ተምብሌን ያ ያላርል እንዴት ነው የነገር በጣም አሪፍ ጥያቄ በጣም አሪፍ ጥያቄ ክብራን ቤተሰቦች ምናልባት ይሄኛው ለብዙዎቻችሁ ይጠቅማል ብዬ አስባለሁ አሁን አብራርቼ ልንገራችሁ የመጀመሪያው እንግዲህ ው ላይ ሞኒታይዞንን ገንዘብ ለመስራት የመጀመሪያው የሚያስፈልገን ነገር ምንድን ነው ያው አንድ ሰብስክራይበር አራት ሰዓት እሱን ከሞላን በኋላ ዩቲብ ላይ አፕላይ ስታደረጉ ዩቲብ ቻናላችሁን ሲገመግም የሚያያቸው ቤዚክ ነገሮች አሉ የመጀመሪያው ምንድነው ብዙ ዋቻወር ያገኛችሁበት ቪዲዮ የናንተ እንዲሆን ይፈልጋል ብዙ እይታ ያለው ቪዲዮ የእናንተ እንዲሆን ይፈልጋል ብዙ ሰብስክራይበሮችን ያገኛችሁበት ቪዲዮም የናንተ እንዲሆን ይፈልጋል ከዛ በኋላ ደግሞ ምንድን ተምኔል ላይ ይመጣል ከዛላ ደግሞ ሜታ ዳታም ይባላል። ተምኔሏችሁ ላይ ግራፊክ ኮንቴንቶች አሉት ወይ ተምኔሉ ላይ ምቹ ነው ወይ ለማስታወቂያ ምቹ ነው ወይ የሚሉትን ነገሮች ቼክ ያደርጋሉ ምንም ጥያቄ የለውም ተምሌል ላይ ባይገባበትም ችግር የለውም ብታስገባበትም ችግር የለውም ግን ፕሮፐር የሆነ ኮንቴንት ይፈልጋል ማለት ነው ፕሮፐር የሆነ ተምኔል ይፈልጋል ሌላው ሜታዳታ ነው ታግ ዲስክሪፕሽን እና ታይትል ላይ የምንጠቀማቸው ነገሮች የዩቲብን ኮሚኒቲ ጋይድላይን ያከበረ መሆን ይኖርበታል ማለት ነው ስለዚህ ምንም ጥያቄ የለውም ተምኔል ላይ ማስገባት ግዴታም አይደለም ግዴታም ነው በአጠቃላይ እንደዚያ ብዬ ነው ግዴታ ነው ለማግኘት ብለ ነው አሁን ለምሳሌ ሪቪው ሲያደርጉ የትኛው ተመራጭ ተመራጭነት አለው ባይኖረው ተመራጭ አንተ የምትመክረው ሪኮመንድ እንደምታደርገው ባይኖረው ዜሮ አድርጋችሁት ባይኖረ አድርጋችሁት ሪቪው ያስደርጉ ነው የምትለው ወይስ ምንድን ኖ ቢኖረው ነው ምክንያቱም መመሰለ መኖሩ ኦዲንስ ጋር ኢንጌጅ እንድታደረግ ያደረግል ምንም ጥያቄ የለውም ባይኖረውም ደግሞ ባይዲፎልት ራሱ የሚጠቀማቸው ተምኔሎች አሉ አለ ባይዲፎልት ሆኖ የሚመጡ ከቪዲዮ ላይ የሆነችዋን ፍሬም አምጥቶ ያመጣና ያስገባላል ባዶ መሆን አይችልም አለ እንደምታውቀው ነው ግን ምንድን ነው በዚህ ምክንያት በተምኔል ምክንያት ሞኔታይዜሽን የሚከለከሉ ሰዎች ከአንድ ሺህ አይደለም ከመቶ ሺህ ሰው አንድ ሰው ሊሆን ይችላል በጣም ሬር ነው ኤክስትሪም ሬር ነው በጣም ማለት ነው ምክንያቱም መጀመሪያ ፈርስት ፕሌስ እዛ ጋር መጥፎ ነገር ቢኖረው ተምኔሉ ላይ አደለም ለሞኔታይዜሽን ብቁ እስከ ቀርቶ አለም ሶስት ሰዓት ያህል አይታገስም ከአየር ነው ቪዲዮ የሚያጠፋው ችግር ቢኖርበት ነው ስለዚህ ያው ምንም ጥያቄ የለው ይመጣ አሁን ለምሳሌ ተንብሌል ላይ እንደዚህ ተገደሉ አሁን አሁን በጣም እንዳልከው በጣም ከባድ ሆኗል ዩቲብ ቁጥጥር ተገደሉ ተጨፈጨፉ ምናምን ነገር በጣም ሪስክ ሆኗል አሁን ላይ እና ተገደሉ የሚለው ቃል እንደዚህም ድንገት አሁን ለምሳሌ እንደ ኤግዛምፕል ፌስቡክ ላይ መናፍቃን ተብሎ መጽሐፍ አይቻልም የፌስቡክ ህግ ነው ይቀጣል ፌስቡክ ላይ እንደዚህ አይነት ቃላት ኦፍኮርስ አሁን እነዚህ ቃላቶች ናቸው አሁን ለምሳሌ ይሄ ግራፊክስ ነገሮችን ወይም ግራፊክ ናቸው ተብሎ የሚታሰቡ ኪወርዶች አሉ ለምሳሌ መግደል ሊሆን ይችላል እነዚህ ኤፎርድስ የሚባሉ ለምሳሌ በኤፎርድ በስድብ ደረጃ ደግሞ ስድብ ነክ ነገሮች ምናምናም ካላቸው እነሱ ነገሮች ብዙን ጊዜ አይቀበሉም ምንም ጥያቄ የለውም ኮሚኒቲ ጋይድላይን ስትራይክ ይልክበዋል ግን ዩቲብ ምን የሆነን ቃል ሲያወጣው አይነግርህም አሁን በፊት ፌስቡክ ይናገር ነበረ እነዚህ ነገሮች እኔ የማልወዳቸው አጌንስት ኮሚኒቲ ጋይድላይን ናቸው ምናም ብሎ ይናገራሉ ስለዚህ ቃላቶቹን አይነግሩም የሆነ ቻናል ላይ አይቶ ሊሰራ ይችላል የሆነ ቻናል ላይ ስትሄድ ደግሞ በፍጹም ከአየር ነው የሚያጠፉት ቪዲዮ ማለት ን ፕራይቬት ሆነ ሁሉ ስትራይክ የተላከባቸው ሰዎች አሉ ስለዚህ ያው ምንም ጥያቄ የለውም እንትን አለው መጠንቀቅ ነውእሺ ሌላ የሆነ ቪዲዮ ሰርተ ነበረ ትዝ ይለኛል እና ጠፋብኝ ማግኘት አቃተኝ ኮሚኒቲ ላይ ይሄ ዩቲብ ስቱዲዮ ላይ ሴቲንግ ውስጥ ገብተን ኮሚኒቲ ላይ አውቶሜትድ ፊልተር አለ አይደለም የሚሞሉት ነገር እሱን ቪዲዮ ካላስቸገርኩ የምታገኝ ከሆነ አሁን ብትለቅልኝ ችግር የለም አሁን እዚጋ መፈለጉ ትንሽ ጊዜን እንዳይወስድብኝ ነውእና ዋትሳፕ ላይ ቁጥር ያለ ሀይ ብለላክልኝ ከዛ አጭር አድገ ድምን አስቀምጥልኝ ልክ ችግር የለ ማጨረሻው በቃ እችን ጠይቄ ይወጣለው ትንሽ ግራ ስለገባኝ ነው እና ዩቲብ ላይ የተቀረጸ ቪዲዮ እንደ ላይቭ አድርገው ያስተላልፋሉ እና ይሄ እንዴት ምን አይነት እንትን መንገድ ተጠቅመው ነው ኦቢስ የሚባል ሶፍትዌር አለ ኦፕን ብሮድካስቲንግ ሶፍትዌር ማለት ነው በኦቢስ አማካኝነት በሚገባ ማድረግ ትችላለን እስቲ አንዴ ድገማት ኦፕን ድጋሚ መመለስ ኦፕን ብሮድካስቲንግ ሶፍትዌር ማለት ነው አመሰግናለሁ በጣም ቴደ እንዳትረሳ ወንድሜ እሺ ክብራን ቤተሰቦች ቲውላችንም ሼር ላይክ እናደርገው ኦልሞስት መቶ ሰዎች ይታዩኛላችሁ ስቲውላችንም ሼር ላይክ ፕሊዝ ኮሜንት ላይ ስፓሚዮን የሆኑ ኮሜንቶችን አጻፉ ሺ ፕሊዝ ለእናንተው ለቻናላችሁ ነው አንድ ጊዜ ኮሜንት ከጻፋችሁ ባይደጋገም ጥሩ ነው ገስት ላይ ቤተሰቦች አትጡ ገስት ላይ ያላችሁ እነ ኬብሮን ጸጋ ነባ አብዩ ሁላችሁ ማትጡ ሺ ሁላችሁን የምቀበላቸዋለው ከታች ወደ ላይ አንዴ በጽሁፍ የጠየቁ ጥያቄዎችን ፈጠን ፈጠን አድርገን መልስ አለማለት ነው እሺ ዶክማስ ምን ብለው ጠይቀዋል ቴዳ አንድ ጥያቄ ላቅርብልኝ ይቅርታ አንድ ዓመት ከስምንት ወር የሆነ ቻናል ሰአቱ አሁን ነው የሞላው ሞኒታይዝ ሊሆን ይችላለይ በሚገባ አደለም አንድ ዓመት ቀርቶ አስ ዓመት ሀ ዓመትም ይኑረው ብቻ በ 6 ቀን ውስጥ አ ሰዓት ይኑረው በሚገባ ሞኒታይዝ መሆን ይችላል እሺ አሚ ምን ብላ ጠይቃ የኔ ጥያቄ ቪዲዮ አፕሎድ ሳደርግ በአይፎን ስልኬ ነው ዩቲብ የሚል አፕ የሚለው ወይስ በዩቲብ ስቱዲዮ ነ አፕሎድ ማድረግ የምችለው በፈለግ አሁን ዩቲብ ስቱዲዮም ጀምሯል አፕሎድ ማድረግ ድሮ ደግሞ ያው በዩቲብ በሚለው አፕሊኬሽን ነው የምናደርገው አንቺ በተመቻሽ ማድረግ ትችላለች ምንም ችግር የለውም ማለት ነው እሺ ወደሚቀጥለው ጥያቄ ስናልፍ ቴክ ኢትዮጵያ ብሎ ጠይቋል ቴክ የዌልካም ብያለው እንድሜ እንኳን ደናመጣ ሁላችንም ላይክ አድርጉ ባይዘወይ ቴዲ ቅንሰው ነው ብሎኛል ቴንኪ ወንድሜ እጅግ አድርጌ አመሰግናለው በጣም ሰላም እየ ቴንኪ አመሰግናለው ሁላችሁንም እጅግ አድርጌ አመሰግናለሁ በጣም እሺ እሺ እንቆቅልሽ ትርጉሙ ሲለቀ ኮፒራይት አይላቸውም ወይ እንቆቅልሽ ተርጉሞ እሺ እንቆቅልሽ ተርጉሞ ሲለቁ ኮፒራይት አይልባቸውም ወይ ምን አገናኘው ኮፒራይት ጋር ያው ኮንቴንቱ ራሱ መጽሐፍ ላይ ነው አለ ከመጽሐፍ ነው የሚያነቡት የመጽሐፉ ባለቤት መብት ሊጠይቅበት ይችላል እንጂ ከኮፒራይት ጋር የሚገናኝ ነገር የለውም ስለዚህ ያው አይ ቲንክ በጣም ብዙዎቹ ደግሞ እንትን ናቸዋለ ለማህበረሰብ ተብሎ የሚሰጡ ናቸው ብለን እንጂ በጣም ብዙዎቹ ፔፐር ላይ የሰፈሩ አይመስለኝም ስለዚህ ያው አይመስለኝም እንደዛ እሺ ቆንጆነሽ ምንብላ ጠይቃለች ኔ ምግብ ነው የምሰራው ግን ምንም እይታ የለኝም ምንላደግ ብላለች እሺ እዚጋ ዋትሳፕ አድራሻ ያለ ሊንኩን ላክ ና ቻናል ይልኝ ብለሽ አንድ ቪዲዮሽን ብቻ ሼር አድጊልኝ ከዛ በኋላ በሚገባ ተረጉሙ አለው ማለት ነው እሺ ብዙ ምጠይቀው ስፒች ምጠይቀው ስፒች ይ ነው ቪዲዮ ይ ነው ይሄ ሪዩዝድ ያስብላለይ ያው በጣም ብዙዎቹ ሪዩዝ እያላቸው ነው በይ ሰርተው ማለት ነው ድምፅም ሊሆን ይችላል እና የመሳሰሉት ነገሮች ከዛ በኋላ ግን በውስጥ ገብታችሁ ስታውሯቸው ምንድን ነው የሚሏችሁ በዚህ የተሰራ ነገር የዩቲን ኮሚኒቲ የዩቲን እና የመሳሰሉትን ፖሊሲ ይጥሳል ነው የሚሉት አሁን በቅርብ የሚያጸድቁት ህግ አለ አይ ቲንክ ከ አምስት ቀን ምናም በኋላ ይጸድቃል እዛ ላይ ዩቲዩብ ላይ ወይም ጎግል ላይ ጀነራሊ በኤአይ በተሰራ ኮንቴንት ሞኔታይዝ መሆን ይቻላል ወይስ አይቻል የሚለውን ሙሉ ለሙሉ ያጸድቁታል ተብሎ የተጠበቀ ነው ማለት ነው እሺ እሺ ሌትሚ አስክ ፕሊስ ብሏል ኤቲዩ ምንም ጥያቄ የለውም መጠየቅ ትችላላችሁ ገስት ላይ ገብታችሁ ማለት ነው እሺ ሀመርሰን ቲዩብ ማይክራፎኑ ዝግ ነው ወይም ደግሞ ካሜራን ወይ ማይክራፎኑን ክፈቱት እስከዛ አት ሚል አካውንት ልቀበል አት ሚል አካውንት ዌልካም ብያለ ሰላም ጤና ስጥልይ ተሄዳ እንዴት ነሽ ሰላም ነው በላይነሽ ዩቱብ ነኝ አመሰግናለው ስላስገባኝ ሁላችሁንም ሰላም ብያለሁ እኔ ሁለት ጥያቄ ነው ያለኝ ከዩቱብ እሺ እሺ ና አንደኛው ሞኔታይዝ ተነስቶ ቢን ቆይቶ አራት ወር ቀጥቶኝ ሲመለስ ኮሚኒቲ ሼር አይከፍትም ልክ ነው እንደምታረጊው ቻናሉን አክቲቭ ታረጊው ያለሽ አክቲቭ ማለት ምንድነው ቪዲዮችን ፖስት ማድረግ የተለያዩ ሰዎች ላይ ኮሜንት መጽሐፍ እና የመሳሰሉትን ነገሮች ታረጊበታለሽ ከዛ በራሱ ሰዓት ይከፍትልሻል እሺ አንደኛው ስትሪም እንደዚህ ከፍስል ቪዲዮ አይከፍትም አሁን ቪዲዮ ብከፍት ወርዳለሁኝ ግን ነው ምንድነው በየሳዩ ብሎክ ነው የሚለው ስትሪም ላይ አዎ ሰው ቤት ገብተሽ ነው ወይስ ስራሽ ጋር ነው አሁን አሁን ራሱ እዚህ ገብቻለሁ ግን ካሜራውን ቪዲዮ ብከፍተ ወርድ ያለሁኝ ቀጥታ ማለት ነው ለምን እንደው በየሲቲንግ ላይ ሳይው ብሎክ ነው የሚለኝ ወርድ ያለሁ እስቲ ክፈቹ ይገርማል ወርድ አለች ይገርማል እሺ ምናልባት እህታችን ያው ሊሆን የሚችለው ምንድነው የካሜራውን ፐርሚሽን አልሰጠሽ ይሆናል ለምሳሌ በክሮም እንትኑ የምትገቢው በክሮም የተባለው አፕሊኬሽን ከሆነ ካሜራሽን አክሰስ እንዳያደረግ ፍቃድ ያልሰጠሽ ይሆናል በሱ ምክንያት ነው ኦቪስ ሊሆን የሚችለው ስለዚህ በቀኝ በኩል ከላይ የቁልፍ ምልክት አለች የቁልፍ ምልክቷን አንስት ፐርሚሽን የሚል ቃል ይመጣልሻል ፐርሚሽን የምትለዋን ንግተሽ ካሜራ የምትለዋን አለው የምትለዋን ላይ ታረጊያታለሽ ከዛ በኋላ በእርግጠኝነት ይሰራልሻል ምክንያቱም እኔ ቤት ብሎክ አልተደረሽም ሌላ ሰው ቤትም ብሎክ አልተደረሽም ስለዚህ ከገስት ላይ የሚያስወጣሽ በዛ ምክንያት ነው ማለት ነው እሺ ኬብሮን ዌልካም ብያለሁ ኬብሮን ኦኬ ቅርታ ችግር የለም እንዴና እግዚአብሔር መስከን የእኔ ጥያቄ አንዱ ምን ነበር የሆነች እህዳችን ላይቭ መግባት ከለከላት ዩቲብ በስትሪሚያርድ መግባት አችልም በራሱ በዩቲብ መግባት አችልም እና በኮፕራይት ወይ ብሪዝ ኮንቴንት ላይቭ መከልከል ይቻላል እንዴ አይ በሱ ምክንያት ሳይሆን አንዳንድ ጊዜ ላይቭን ይሄ ጥቅም አልባ ለሆነ ነገር ስትጠቀምበት ላይን ይዘጋዋል። የሚዘጋው ግን ለአንድ ወር ሊሆን ይችላል ለሳምንት ሊሆን ይችላል ለአራአምስት ቀን ሊሆን ይችላል ብቻ የሆነ ቀን ነው የሚከፍቱት አንዳንድ ሰዎች ምን ያደረጋሉ መለ ሻማ ይለኩሱና ሻማውን እየቀረጹ ሰዓት እንዲሞላላቸው ምንም ድምፅ የለውም ምንም የለውም ዝም ብለው የሚከፍቱ ሰዎች አሉ አሁን እንደዛ ሰዎችን ያው እንትን አክሽን መውሰድ ጀምረዋል ከነዚህ መል እንግዲህ በፍጹም ላይቭ እንዳይገቡ ለተወሰነ ጊዜ መከልከለን ይመለከታል በዛ ምክንያት ነው ዩቲብ ላይ ደግሞ ምን አጋጠመኝ የራሴ ዩቲብ ላይ ስፒሪችዋል ስራ ነው ድምፁም አሪፍ ነው ማለት መዝሙሩ ማለት ነው አሪፍ ነው የተባለው በአብዛኛው ሰዎች ማለት ነው በአካል ምናምን እ የጠየቀ ማለት ክሊፑም አሪፍ ነው ግን ሰው የለው ማለት ሁለት መቶ ምናምን ነው ያየው እስቲ እኒያው ምናልባት ሊንኩን ላክልኝና እዚህ ስክሪን ላይ በምታየው ዋትስፕ ቁጥር ሊንኩን ሼር አድርግልኝና ቼክ አድርገው በለኝ አይቸው ሀሳቤ እንሰጣለሁ እንደዛ ካልኮ ማለት ሶስተኛ ጊዜ ነው አሁን አዎ ምን መሰለ ባለፈው ያው በጣም ብዙ ሰው ነበር ላክልኝና ለሁሉም ሰው ያው መመለስ በጣም ከባድ ነው አንዳንድ ጊዜ ምን ይሆናል ዛሬ ለምሳሌ ላክልኝ ብዬ ካልመለስኩል ነገ በንጋታውም ሀይ ብለ ላክልኝ ከታች ስለሚታጠፍ በጣም ብዙ ሰው ነው የሚመጣውና ለዛ ነው እሺ በጽሁፍ ጠየቅ ጠየቅ አድርጉ ከታ ጻፉልኝ በርከት ይበልና ከታቸ ወደ ላይ መልሰ አለው ብዬ ነው እሺ አብዩ ዌልካም ብያ ይሰማል አው ይሰማል ቴዲ በጣም እግዚአብሔር ይስትልን እንግዲህ ለቅን ምክርህ ማለት ነው ይሰማልበጣም አመሰግናለሁ እንዲ አው ይሰማል ክሊር ነው አው እኔ ሞኔታይዝ ሆኝ ነበር እና እኔ ፓስፖርት ስለሌለኝ በሌላ ሰው ፓስፖርት በሌላ ፓስፖርት ነው ቬሪፋይድ ያደረግኩትኝ አሁን ፒን እየጠበቅኩ ነው የሚገኘው አሁን እሱም ፒኑኑ ተቀብዬ ቬሪፋይድ ካደረግኩኝ በኋላ የባንክ አካውንቱን በራሴ ስም ማድረግ ይችላለሁ ይህኑ ጥያቄ ይችላል ተፈቅዷል እሱ አሁን ተፈቅዷል አሁን ስለዚህ አንድ ፒኑን ፒኑን ሳላስገባም አሁን መቀየር ይችላለ ወይስ እንዴት ነው የባንክ ቁጥሩ ነው አለምትለኝ አው ማለት አሁን በሌላ ሰው ስም ነው ያደረግኩት አሁን ላይ ይደንቲቲን ቬሪፋ ያደረግከው በሌላ ሰው ነው ዊ በፓስፖርት ማለት ነው አንተ መብላት ፈለግከው ባንክ አካውንት የራስን ነው ትችላል አሁን ተፈቅዷል አቲንክ እሱ ነገር ቪዲዮ መስራት ያለብ ይመስለኝ አዎ ኦልሞስት አራት ወር አካባቢ እንደዚህ አካባቢ ነው እንትን ያለው አሁን አንዳንድ ጊዜ ምናልባት ለሁላችሁም ይጠቅማል ብዬ ሰሞኑን የሆነ ቪዲዮችን ሰዎች አይተው እንደዛ አይቻልም የሚል ቪዲዮ አይተዋል እና ይቻላል ያው በቃ ስ በጣም ብዙ ቻናል ነው ስነስተካክል ምነ አዎ ይቻላል እሺ ሁለተኛ ጥያቄ የምመሰለ የመጽሐፎችን ነበር የምተርከው እና ማለት በራሴ ድምፅ ነው የምተርካቸው ግን የመጽሐፉ ባለቤት ማስቆ የሚችልበት መንገድ አለ ምናልባት የባለቤትነት ጥያቄ ጠይቆ ምናምን አለው ወይስ በደንብ ይችላል ለዩትዩብ ያመለክታል ዩቱብ ኦፊሻል የሆነ ደብዳቤን የሚጽፈው ከዛ ላ ከጻፉ በኋላ መጽሐፉን ባለቤትነቱን የሚገልጽ ዶኪሜንት ይጠይቋቸዋል እነዚህ ሰዎች ደግሞ የሚያቀርቡ ናቸው በጣም ብዙዎቹ ያውእኔም እንደዚህ መጽሐፍ የሚተርኩ ብዙ ጓደኞች ነበሩኝ በጣም ብዙዎቹ አሁን የመጽሐፉን ባለቤት እና በህይወት ካለ እሱን ከሌለ ደግሞ ቤተሰቦቹን በማስፈቀድ ነው የሚተረጉሙት የመላክ መቶ ፐርሰንት መብት አለሁ እሺ እግዚአብሔር ስትልኝ አመሰግናለሁ አመሰግናለሁ ወንድሜ እሺ እሺ ስንመለስ ነባ ሰላሚስጠን ልቤን ጸጋ ሜዲካል እንቁና ቲቴክ እንቀበላለን ሁላችሁም እንዳትወጡ እሺ ሁላችሁም ከታች ያላችሁ ቤተሰቦች ሁላችሁም ሼር ላይክ ሰብስክራ በማድረግ አግዙም ማለት ነው በቻላችሁት መጠን ላይክ ስታደረጉት ብዙ ሰው ጋር ኢንጌጅ እንዲሆን ይሆናል ማለት ነው ከዛ በኋላ ያው ሁላችንም እዚህ መጠን እንማማርበታለ ማለት ነው እሺ ከታቸ ወደ ላይ ጥያቄዎችን መለስ አድርጌ ትንሽ ማስታወቂያ ብሬክ ከሰማን በኋላ ደግሞ ተመልሰን እንመጣለን ማለት ነው ከታቸ ወደ ላይ መመለስ ጀምር ያለው ማለት ነው እሺ ቅዱሴ ማንምን ብሎ ጠይቋል ወንድሜ አንኦፊሻል አርቲስት ቻናል ፍሪ ነው ብሎኛል አይደለም ቅዱሴ ምንመሰለ የመጀመሪያው ሲዲ ቤቢ ቲዩንኮር ዲስትሮኪድ ስናምን የመሳሰሉ ዌብሳይት ላይ ከሁለት እስከ አስር ዶላር ድረስ በመክፈል ዘፈነን እዛ ላይ ኮፒራይት አድገ ካስመዘገብክ በኋላ ሁለት ወይ ሶስት ዘፈኖች ማለት ነው ከዛ በኋላ ነው አነርቲስት ኦፊሻል ቻናል የዩቲብን መጠየቅ የምችለው ስለዚህ እዛ ላይ ደግሞ በዶላር ነው የሚቀበሉ ማለት ነው ፎቶ ኤዲሽን ብሎኛል አይ ቲንክ ኦባማ ሌላ ነገር እያወራ መሰለኝ እሺ ዊል አፍሮ ፊትነስ ምን ብሎ ጠይቋል ብሮ ሶስት ዓመት ሆነኝ ስፖርት እንቅስቃሴ ማሰራት ማሰራት ዩቲብ ቻናል አለኝ ግን አለኝ የምላደርግ ብሎኛል ያው እዚህ ጋር የወትሳፕ አድራሻ ያለ ሊንኩን ላክልኝ ዛሬ ወይም ደግሞ እስከ ነገ ማታ ካልመለስ ድጋሚ ሀይ ላክልኝ ከፍ እንዲልልኝ ማለት ነው ከዛ በኋላ እገመግመውና ሀሳቤን እዛ ላይ ያስቀምጥላለሁ ማለት ነው እሺ እሺ ባቢሎን ትግኛ ምን ብለው ጠይቋል ቴዳ አካውንቴን አሪፍ እየተንቀሳቀሰ ነበር ሞኔታይዝ ከሆንኩ በኋላ ቪው ቀነሰ ሞተብኝ ቻናሉ ምን ላድርግ ብሏል የመጀመሪያው ምንድነው አንዳንድ ጊዜ ያው ቻናላችን የሚሞተው የቪዲዮ ሀሳብ ስንቀይር ለምሳሌ ነው ዚጋ ቲቶሪያል ማስተማር ጀምሬ ስለ ዩቲዩብ ቀጥሎ የሆነ ፕራንክ ብዬ ከመጣ ወይም ደግሞ ሌላ አይነት ካታጎሪ ዬ አንዳንድ ጊዜ ቪዎች የመቀነስ ባህር አለው ሌላኛው ደግሞ ኮንቴንታችንን በቻልነው መጠን ኒት አድርገን ለመስራት መሞከር ነው ሰዎች አድርገን ለምሳሌ ሪያክሽን ምሰሩ ከሆነ ሪያክሽን ውስጥ ለምሳሌ ኮምፒቴሽን ብዙ ነው ያለው ያው ተወዳዳሪ ብዙ ነው ያለው እንደምታቁት ስለዚህ ከእነሱ ጋር የሚወዳደር አይነት ኮንቴንት ምሰሩ ከሆነ አሪፍ ይሆናል ሌላኛው ረዘም ላለ ጊዜ ቻናሉ ላይ ቪዲዮ ሳለቁበት ከቆያችሁ ኦረዲ ወደ ዶርማንት ስቴጅ ስለሚገባ እሱን ማስነሳትም ጊዜ ይፈልጋል ስለዚህ ከአንተ የሚጠበቀው ተምኔሎችን ማሳመር ርዕሶችን አሪፍ ማድረግ ቶሎ ቶሎ ቪዲዮዎችን መስራትና የተለያየ ሶሻል ሚዲያዎች ላይ ሼር ማድረግ አሪፍ ነው ማለት ነው ከዛ በኋላ ው ምንም ጥያቄ የለውም ይነሳል ሞቱ አይቀርም ሰላም ስጠን ዩቲብ ቻናል አይ ቲንክ ገስት ላይ ያሉ መስለኝ እሺ ሰላም ስጠን እና አስገባ ሰላም እያለውኝ እንዴት ናቸው ሰላም ናችሁ አለን አለን አሁን ነው አለ ሁሉ ሰላም ሁሉ መልካም ሁሉ ሰላም አንተ ጋር መልካም አንድ ሶስት ትልቅ ቻናሎች ነበር ቴሪ ኦኬ እሺ ምናምን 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 ነበሩና መረጃ ዜና ነበር የሚሰራው ና በየሆነ ጊዜ ኢንተርቫል እንትን አደረጉብኝ ዘጉት ተርሚኔት አደረጉት ማለት እና ብሩም አልገባም ቻናሎችን ለመመለስም ሙካክሬ ነበር እና ምናልባት መመለስ የሚችልበት አለ ወይ ነው የመጀመሪያው ጥያቄ እሺ ያው ምንድነው ያው በዩቲብ ላይ ቻናሎች ይዘጋሉ ኦልሞስት ሰባ ፐርሰንት በሚባል ደረጃ ይመለሳሉ ግን ምንድነው ያው የመጀመሪያው አፒል የጠየቀው በዛ ኢሜሉ ላይ ባለው ነገር ከሆነ አንዳንድ ጊዜ በሱ ከሆነ ችክክ ይላሉ በዲፎልት መጀመሪያ ልክ እንደተዘጋ ትዊተር ላይ ብታወራቸው አሪፍ ነው ምክንያቱም ትዊተር ላይ አድቫንስድ የሆኑ ባለሙያዎች ናቸው ያሉት እዚህ ፍለፊት ያሉት ጀስት ሪሴፕሽኒስት ናቸው ማለት እንችላለን የተነገራቸውን ብቻ ነው የሚነግሩ ስለዚህ እኔ ሪኮመንድ ማድረግ አንድ ቻናል ሲዘጋ መጀመሪያ ትዊተር ላይ ማውራት ነው ስለዚህ ኢንቦክስ አድርግልኝና እንጽፍላቸዋለን በጣም አሪፍ ግን ከዚህ በፊት የላኩላቸውን እንትን እንትን ላይሆን አይችልም መላኬ ስተት ነበር ያጠበዋል ያው ትንሽ ያጠበዋል ግን እንዲያምኑበት አድርገን መጽሐፍ ነው እና ምናልባት ደግሞ ጉግል አርሰንሱ አንድ ላይ መሆኑ ችግር ነው ብለታስባለት ስለተያያዘ አንድ ስለሆነ የሚዘጋብኝ ምን መለ ችግርም ነው ችግርምም አይደለም እንደዛ ምል ለምንድን ነው አሁን በጣም ብዙ ሰው ነው የተለያየ ጉዳዮች ይዞ የሚመጣው ዩቲብን የተመለከተ ና የሆኑ ሰዎች አገናኝተው አራት ቻናል አገናኝተው አንዱ ስለተዘጋ አራቱንም የዘጓቸው አሉ ሌላ ደግሞ አምስትም ስድስትም አገናኝተው አንዱ ሲዘጋ ሌሎቹ ያልተዘጉም ደግሞ አሉ አሁን ይሄ ከ ሰባት ነው ከ18 ቀ በኋላ የሚጸድቀው ህግም እነዚህ ነገሮች ያካትታል አሁን እነሱ ኤክስፐሪመንት እያደርጉበት ነው በፊት አይዘጋም ነበር ምንም ጥያቄ ለው ሁን በጣም የብዙ ዩቲበሮችን ገንዘብ ይቀበላቸዋለ በፊት ከመሀል ሶስትም አራትም ቻናል ሊዘጋ ይችላል ከመሀል ሲዘጋባቸው ግን ሌሎች ሰዎች አይዘጋም ነበርም። አሁን ግን አንዳንድ ሰዎች ተዘጋብን ይላሉ አንዳንድ ሰዎች ደግሞ አልተዘጋብንም ይላሉ ስለዚህ ምንም ጥያቄ የለውም ይዘጋልም አይዘጋምም አይ ጥሩ ስለዚህ እስኪ መመለስ የሚችልበት እንዳልከው ትዊተር ላይ እንትማል ካለብ እስኪ ዋትስፕ ላይ በተደጋጋሚ ሰላም ብያለው ዛሬም ሀይል አሁን ተመልሻለሁ ላክልኝ ይሻባ ጥሩ ንኪ አመሰግናልቴእሺ ሰላም ስተር ዌልካም ብያለሁ ይቅርታው ወንድሜ ወይ ሰላም ነው ቴዳ አለሁሉ ሰላም እግዚአብሔር መስገን ያው ከዚህ በፊት ነግረኛል አንዳንድ ነገሮችና ታምኔል አስተካክል ምናምን ብላይ ነበረ በውስጥ ልክ የልክ ሊንኩን አይተኳል እና ታምኔልም ታግም ማስተካክላሉ ግን ምንም እይታ የለውም ከሚገርም ማለት ነው ምን እንደሆነ አላቅም ዜና ሰራለ ብዬ ነበር እስቲ ሌዋ ድጋሚ ድጋሚ ዛሬም ሀይበለኝ ወደ ማታ ሁለት ሰዓት ናም በኋላ ማየት ጀምራለሁ ላክልኝ አይቻው ሀሳቤ እንሰጣለሁ በቃሽ እሺ እሺ ቴዳየ በተረፈ ሰላም ነዋ ሁሉ ሰላም ሁሉ ሰላም ወንድሜ እሺ ወንድሜ እሺ በቃ እሺ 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 ቤተሰቦች ገስት ላይ ያላችሁ ቤተሰቦች እንዳትወጡ እሺ ቁልጭ ወልካም ብያለው ወንድሜ እንኳን እንደናመጣ ቲቴክ ዘመነ ካሴ ፊፊ ልባም እና ደግሞ ማኪና አብዩን ሰላሚስተን አሁን የገቡ ቤተሰቦቻችን ናቸው እሺ ሁላችንም ሼ ላይክ አድርገው ስንመለስ ደግሞ እናረጋለን በጽሁፍ የጠየቁ ጥያቄዎችን ፈጠን አድርገን መለስ መለስ ካደረግን በኋላ ደግሞ አሪፍ ውይይታችንን እናደረጋለን ማለት ነው የትም እንዳትሄዱ ሁላችንም ስ ፕሊስ ይህንን ቪዲዮ ሼር ላይክ እናድርገው ዩቲብ መስራት የሚፈልጉ ጓደኞች ካላችሁ ወይም ደግሞ የተቸገሩ ቤተሰቦች ካላችሁ የሚጠቅማቸው ቪዲዮዎች ሊኖሩ ስለሚችሉ ስ ሁላችንም ሼር ላይክ እናድርገው የትም እንዳትሄዱ ማስታወቂያ ሰምተን መጣለን በቋሚነት ወይም በትርፍ ጊዜው የዩቲዩብ ቻናል ከፍተው አስተማሪ አዝናኝና መረጃ ሰጪ ዝግጅቶችን በማቅረብ ስኬታማ በመሆን ገቢውን ማሳደግ ህይወቶን መለወጥ ይፈልጋሉ የዩቲዩብ ቻናል ለመክፈት ለማስተዳደር ቪዲዮዎችን ለመስራትና ለማቀነባበር በዩቲዩብ የተሻለ ገቢ የሚያገኙባቸውን መላዎች ለማወቅና በዩቲዩብ የሰሩትን ገንዘብ ለመቀበል የሚረዱ አስተማሪ ቪዲዮዎችን ወደሚያገኙበት አቡጊዳ ሚዲያ ይምጡ በርካታ ተከታዮች ያሉት ቻናላችን በዘርፉ ሰፊ ልምድና እውቀት ባለው ባለሙያ የሚመራ በቴክኖሎጂ መስክ ነጻ የምክር አገልግሎት የሚያገኙበት የቀጥታ ውይይት ዝግጅቶችም ይቀርቡበታል አቡጊዳ ሚዲያን ሰብስክራይብ ያደርጉ ከኛ ጋር ቤተሰብ በመሆን በዩቲዩብ የስኬት መንገድን ይቀላቀሉ አቡጊዳ ሚዲያ እሺ ቤተሰቦቻችን ተመልሰናል ሁላችንም እጅግ አድርጌ አመሰግናሉ ስ ሼር ላይክ በማድረግ አግዙን ማለት ነው ከታች ወደ ላይ እንግዲህ ጥያቄዎችን መመለስ ጀምራለው ዚዝየ ዌልካም ብያለው እንኳ እንዳመጣ ሸቴ እጅግ አድርጌ አመሰግናለሁ ሼር ላይክ ቤተሰብ ብላለች ሁላችንም ስ ሼር ላይክ በማድረግ አግዙን ማለት ነው ከታች ወደ ላይ መተናል ኦኬ ጥቃሞ ብሮ ጠይቋል በቲክቶክ ላይ ሳልጭን ቪዲዮችን ቪዲዮ ከጫንኩ ሪዩዝ ይለኛለ ኦኬ የመጀመሪያ ምንድነው ያው ዩቲበር ከሆናችሁ እና ቲክቶክም ካላችሁ አንድን ቪዲዮ መጀመሪያ መጫን ያለባችሁ የት ላይ ነው ዩቲብ ላይ ነው ምክንያቱም ቲክቶክ ላይ ከጫናችሁት በኋላ ከቲክቶክ የሆነ ሰው ከእናንተ ቀድሞ ወደ ዩቲብ ካመጣው የዩቲቡ ባለቤት የሚሆነ ሱ ነው እናንተ ባለቤት የምትሆኑት የቲክቶክም ብቻ ነው ስለዚህ ዩቲብም ቲክቶክም ላይ የምትሰሩ መጀመሪያ ቪዲዮቻችን ዩቲብ ላይ መጫን ይኖርባቸዋል ማለት ነው እሺ ቡርቴ ምብራት የቃለች ቴዲ እኔ በኢትዮጵያን ነው የከፈትኩት ማለት ክፍያውን በዶላር ነው እንጂ በኢትዮጵያ ብር አይሆንም አሉኝ ልክ ነ ኢትዮጵያ ውስጥማ የሚገባው ዶላርሽ ይመጣና ከዛ በኢትዮጵያ ብር ተመንዝሮ ይሰጥሻል ነው እንጂ ዶላሩንማ በጥሬው አይሰጡ ወደሚቀጥለው ሚቀጥለው የምናገኘው አሚ ነው አሚን ብረ ጤቃለች ኦኬ ላይክ ሼር እናደርግ ብላለች ን እጅግ አርጌ አመሰግናለውቴ ሼር ላይክ ብሎኛል እጅግ አርጌ አመሰግናለሁ እሺ ጥያቄዎችን የመረጥ ስለሆነ እሺ ቲ አስር ምን ጤቋል ሰላም ቴዲ እንዴት ኦኬ እኔ ሾርት ቪዲዮ ቪው በጣም አሪፍ ነው ግን የቪዲዮ ዋች ዋቻወርስ ስንት እንደደረሰ ማየት አልቻልኩም ብሏል በጣም አሪፍ ጥያቄ በጣም ብዙዎቻችሁ እንደምታውቁት አሁን በጣም ብዙ ሰዎች የሚመስላቸው የሾርት ቪዲዮ ሰዓት ለሞኔታይዜሽን ጥቅም የለውም። አጠር አድጎ ለማስረዳት አንድ ሾርት ቪዲዮ ለቃችሁ አንድ ሚሊየን ሰዓት ቢታይላችሁ ለሞኔታይዜሽን አንድ ደቂቃ አይሰጣችሁም ማለት ነው ስለዚህ በረጅም ቪዲዮ የምሰሩ ሰዓት ነው ሰዓቱ የሚቆጠረው ለሞኔታይዜሽን እንጂ የሾርት ቪዲዮ አይቆጠርም ማለት ነው ወንድሜ ስለዚህ ለዛ ነው ሰዓቱን ያላሳየህና ግራ የገባህ ማለት ነው እሺ ኢትዮ ባማን ብሎ ጠይቋል ቴድዬ የተለያየ ኮንቴንት በትዊን ኦኬ ኦኬ ቢትዊን ብንሰራ ነው ኦኬ እሺ የተለያየ ኮንቴንት ብንሰራ ምን ችግር አለው ይመስለኛል ጥያቄው ግልጽ በደንብ ስላልተነበበልኝ ነው ያው ምንም ጥያቄ የለውም ጀነራሊ የመዝናኛ አይነት ኮንቴንት ከሆነ ይሆናል ለምሳሌ የአስቂኝ የመንገድ ላይ ኢንተርቪዎች እና ፕራንክን አብረ ብሰራው ሊሄድ ይችላል ግን አንዳንድ ጊዜ የኳስ ቻላል ሆኖ ምግብ ብታሳይበት ሊርቅ ይችላል ስለዚህ ያው ኤክስፐሪመንት ማድረግ ነው በሙከራ ነው የሚመጣው እሺ አንድ ጊዜ ብቻ ጻፉልኝ እሺ ፕሊስ ሀያት ብላ ጠይቃለች እየገባሁ ነው ሰው አይመጣም ደግሞም ቪዲዮ ስለቅ አይታይም የለውም ብዙዎችን እሺ ችግር የለም ያው ትንሽ ቆየት ታድርጌ ቪው ያላገኛችሁበትን ሰብስክራይበር ያላገኛችሁበትን እንደዚሁም ደግሞ ዋችወር ያላገኛችሁበትን ምክንያቶች ሜጀር የሚባሉትን ዋና ዋና የሚባሉት ብዙ ናቸው ግን ዋና ዋና የሚባሉትን አንዴ ሰብሰብ ብንበርና በደንብ አስረዳቸዋለ የሆነች ደቂቃው ስጄ ለእያንዳንዱ ሰው ድጋሚ የደጋገሙ ማውራት ስለሚሰለች አንዴ ሰብሰብ ባድርጌ ነግራቸዋለኝ እሺ ወደሚቀጥለው ስናልፍ ህዋን እናገኛለን ዩቲዩብ የከፈትኩበት ስቅ ቁጥር ሀገር ውስጥ ስገባ መቀየር ይቻላሉ ብላል በሚገባ ግን ምንድነው ማድረግ ያለብሽ ከመውጣትሽ በፊት ነው ከዛ ጋር ለምሳሌ አሁን ሳውዲ ከሆን ወደ ኢትዮጵያ ከመምጣትሽ በፊት እዛ ሆነች ነው መቀየር ያለብሽ ወደ ኢትዮጵያ ትደዊና በስልክ ቁጥራችሁ አሁን ኮድ ይደርሳችኋል ያንን ኮድ ንገሩኝ ትያቸኋለሽ ያንን ስድስት ድጅት ኮድ ሲነግሩሽ ትሞየዋለሽ እዛ ሆነሽ በኢትዮጵያ ቁጥር ቀየርሽ ማለት ነው ዩትብሽን እሺ እናት ምን ብላለች ፌስለስ ቻናል እየሰራን ነበረ ግን አብዛኛው ሾርት ፖሊሲ ይላል አሁን ደግሞ ምንም ቪው የለውም ምክንያቱም ምን ይሆን ምናልባት ዚ ጋ ኮንቴንቱን ባየው ደስ ይለኛል እናት ኮንቴንቱ ምንድነው ቪዲዮ ስለምንድንነው የሚለውን ነገር ባየው ደስ ይለኛል ምክንያቱም የሾርት ቪዲዮም የሎንግ ቪዲዮም አጌነስ ኮሚኒቲ ጋይድላይን በጣም ብዙ ዩቲብ ላይ የሚያማረር ነገር ነው ምንም ጥያቄ የለው ስለዚህ ቪዲዮ ሌውና ምን አይነት ካታጎሪ ነው ያለው ይዘቱ ምን ይመስላል የሚለውን ካዮት በኋላ ሀሳብ ሰጣለች ስለዚህ ዚህ ዋትሳፕ ላይ ያለው አድራሻ ላይ ሊንክ ላኩልኝ ማለት ነው እሺ እሺ ማነ ውዴ ውዴ ትዩ መብራት ካላይ ሰላም ቴዲ ስለቅ ኦኬ ስለቅ ቶስድብኛለ የቻናል ኢሜል ማስታ ማስታወስ አልቻልኩም ኦኬ ይቻላል እህታችን አይ ቲንክ የቻናሌን ኢሜል ማስታወስ አልቻልኩም ነው እሱን መቀየር ትች ያለሽ ማግኘት ትች ምንም ጥያቄ የለውም በስልክ ቁጥር ማግኘት ይቻላል እኔ ቪዲዮ አልሰራውም ለምንደው ግን ስለዚህ ነገር ቪዲዮ ያልሰራውት አይሺ ቆይ እሺ በዚህ ሳምንት በሚቀጥለው ሳምንት ሮ ቪዲዮ ሰራላችኋለሁ ኢሜል የጠፋባችሁ በስልክ ቁጥራችሁ እንዴት አደርጋችሁ ማግኘት እንደምችሉ ማለት ነው እሺ ኮሜዲያ ሊንከን ዌልካም ብያለው ወንድሜ እንኳ ቴዲ ዩቲዩብ ላይ የዩቲዩብ ስም ልቀይር ስል ቬሪፋይ ዛት ኦኬ እያለኝ ነው ኦኬ አውልክ ነው ምክንያቱም ሜጀር ለውጥ ስለሆነ ራስን ቬሪፋይ እንድታደረግ ለት ስለዚህ ሁለት ስልክ ላይ ከሆነ ሎጊን ያልከው እዛኛው ስልክ ላይ የስ ኢትስሚ የሚለውን ትነካው እና የሆኑ ቁጥሮች ይመጠላል እዚህ ጋር ለምሳሌ አንድ ቁጥርን ካየ እዛ ጋም አንድ ቁጥርን ትነካለ ማለት ነው ስለዚህ ሊንከን የግራ ከገባ ዋትሳፕ ላይ እና እንትን ላይ አለው ይቀላል ነው በጣም ደግሞ ብዙ ሰው አይደርስልኝም ይሉኛል ላይቭ ስገባ እሺ ምናልባት እቺ ነገር ላብራራትና የላይቭ ዋና ንትንን በጣም ብዙ ሰዎች ቪው ሰብስክራይበር ና ዋቻውር አላገኘውም ብለዋል እሱ ላብራራና ወደሚቀጥለው ገስት ለ ወዳሉ ቤተሰቦች ና ወደዛኛው አልፋለው ማለት ነው እሺ ቪዮ ያላገኘንበት የመጀመሪያው ነገር ምንም ጥያቄ የለውም ኮንቴንታችን ሊሆን ይችላል ማለት ሰባ ፐርሰንት የሚሆነው ኮንቴንታችን የሚሆነው ሰዎች የኛም ቪዲዮ ለቀን ረዘም ላለ ደቂቃ የሚመለከቱልን ከሆነ ምንም ጥያቄ የለውም ያ ቪዲዮ ቫይራል ይወጣል ይህም ማለት ብዙ ሰው ጋር ይደርሳል ወይም ያይዋል ማለት ነው ስለዚህ የመጀመሪያው ነገር በደንብ መስራት ያለባችሁ ተምኔሉን አይደለም ርዕሱን አይደለም ሌላ ነገሩን አይደለም ወይ ታዋቂ ሰው ሼር ስላደረገላችሁ አይደለም ዋናው ነገር ምንድነው ኮንቴንቱ ነው ቪዲዮ ምንን የተመለከተ ነው ሰዎች ይዝናኑበታል ወይስ ይማሩበታል ወይስ ኦዲየንሱን የሚመጥል ነገር ነው የሚለውን እዛ ላይ ኢንቨስት ካረጋችሁ ሌላው ነገር ቀላል ነው በጣም አንዳንድ ጊዜ አይታቸዋላለ ብዙ ሰዎች ተምኔል ሳይሰሩት እራሱ ቪዲዮ በጣም ብዙ የሚታይላቸው ሰዎች አሉ እሱ ዋናው ምንድነው የሚሰሩት ቪዲዮ ሰዎች ጋር የሚደርስ ወይም ደግሞ ሰዎች የሚወዱት ነው ቀጥሎ ተምኔል ነው ተምኔሉ ደግሞ ከፍትፍቱ ፊቱ ነው አደለ የሚባለው ፍለፊት ላይ ሰዎች የሚያዩት ነገር ካማራቸው ያን ሊንክ ክሊክ አድርገው ይከፍቱታል ስለዚህ የሚያምር መሆን አለበት ተምኔሉ ካማረ በኋላ ወሳኙ ነገር ርዕስ ነው ረሱ የሚያጓጓ ከሆነ ደግሞ ይከፍቱታል ከዛ በኋላ ታግ ዲስክሪፕሽን ታይትል ምናም የመሳሰሉት ዩቲዩብን ሀልፕ የምናደርግበት ወይም የምናግዝበት መንገድ ነው ቪዲዮዬን እንደዚህ አይነት ቻናሎች ላይ አስተዋውቅልኝ ቪዲዮ እንደዚህ ነው እንደዚህ አይነት ነገር ማየት ለሚያስደስታቸው ሰዎች አስተዋውቅልኝ እንዳለ ለምሳሌ ምግብ የምንሰራ ከሆነ የሰራ ነው የሽሮ ወጣ አሰራር ከሆነ ታግ ላይ ሽሮ ብለን ከጻፍን ሽሮ ብለው ሰርች ለሚያደርጉ ሰዎች ይመጣል ወይም ደግሞ ምግብ ማየት ለሚያስደሳቸው ሰዎች ይመጣላቸዋል ማለት ነው ስለዚህ ትክክለኛው ነገር ይሄ ነው ስለዚህ እነዚህ ነገሮች በደንብ ካረጋችሁ ምንም ጥያቄ የለውም ስኬታማ ትሆናላችሁ የመጀመሪያው ነገር ግን ቅድም እንዳልኳችሁ ቪዲዮችሁ ምርጥ ይሁን ቪዲዮችሁ ምርጥ ከሆነ ሌላው ነገር ቀላል ነው ማለት ነው ገስት ያሉ ቤተሰቦች እንገባለን ማለት ነው ልቤ ዌልካም ብኛልልቤ ነው ወይ ሰላም ነው አለ ወንድሜ አለን አለን እትነበረ ሪዩዝድ ተብዬ ነበር የሆነ ሰዓት ላይ አምላክ ሚዲያ አንተን ማናገር አውቃለሁ? እሺ እና አሁን አንድ አመት ሆኖታል ያኔ 500 ዶላር ምናምን ነበረው እና ጎግዳድ ሰንስ ጋር ምንም አልገባለኝም ምናምን ነበርና አሁን በአንድ አመት ውስጥ ላይ እንደገና ሞልቼ ምናምን ሰዓት ቪዲዮ በሙሉ አጥፍቼ ምናምን አሁን ላይ ደግሞ ወደ አምስት ዶላር ምናምን አለው

ስለዚህ በፈረንጆች ር እስከሚሆን ጠብቀው ስለዚህ ያኛው ከአመት በፊት ያለው ሁሉ ይገባል ማለት ነው ሌላ ደግሞ በዛውም አንድ ዩትዩብ ከፈትኩና ያኛው ቀድሞ አዲስ የከፈትኩት ሞኔታይዝ ሆነ ማለት ነው እሱም ሞኔታይዝ የሆነ ከአስራ ምናምን ቀናት በፊት ነው ቢያንስ አስራ ሁለት ቀን እንደዛ ቢሆነው ነው እሱንም ያኛው ጎግል አድሰንስ ጋር ነበር ኮኔክት ያደረግኩትና እሱ የዛኛውም የዚኛውም እስካሁን ምንም ነገር የገባ ነገር የለውም ምንም ችግር የሚያመጣ አይኖረውም ጎግል አድሰንስ ጋር ምንም ጥያቄ የለውም አድሰንስ ዩቲዩብ የሰራውን ብር ወደ አድሰንስ የሚልከው በፈረንጆች ከቀን ስድስት እስከ አስር ባለው ነው ስለዚህ በዛ ወቅት ላይ ልካው ሞኔታይዝ ረዲ ስለሆን ይልኩላል ስለዚህ ግን ትን ጋ ስቱዲዮ ገብቼ ማለት ነው ሞኔታይዜሽን ገብቼ ወደ ቀኝ በኩል ጌቲንግ ፔድ ሚል አለ እና ሴታፒን ፕሮግረስ የሚለው ኖርማል እንደዛ ነው መሆን ያለበታ ኖ ኖ ሴትፕ ኮምፕሊትድ ነው መሆን ያለበት ስለዚህ ወይ ታክስ ወይ አይደንቲቲ ወይ ደግሞ አድሬስ ወይ የሆነ የሚቀረው ነገር አለ ማለት ነው ስለዚህ እነሱ ነገሮች ኦኬ እንደዛ ነው ሁለቱም ዩቲዩብ የሚላይ እንደዛ ነው ፕሮግረስ ነው የሚላይ ግን ሁለቱንም ታክስም ትንም ከአንተ እያየው ነው የሞላሁት ዘጠኝ ወር ምናምን ከፈጥ ወትሳ ላ ፎቶ እና ፕሮብሌሙ እንደሆነ እናየዋለን ችግር የለ እሺ ኢንስታግራም እየላኩል ለነበረ በሳምንት ሁሉ በጣም ሶስት የአራት ትዋትፕ ኢንስታግራም ትንሽ ደግሞ ባህር ዳር ስለምኖር ትንሽ ኮኔክሽን ስለሚያስቸግረ በተረዳይ ትንሽ ደስ ይለኛል ወጊዳይ ጉር እሺ ሁላችንም እጅግ አርጌ አመሰግናለው ገስት ላይ ያላችሁ ቤተሰቦች እንዳትወጡ እሺ ተራችሁ ወደ ላይ ማለት ነው እሺ አራዲስ የመጣችሁ ቤተሰቦች ሁላችሁንም እጅግ አርጌ አመሰግናለው ሼር ላይክ አድርጉ ፕሊስ ሁላችንም ሼር ላይክ እናድርግና ብዙ ሰው ጋር እንዲደርስ እናድርገው ፕሊስ ሁላችንም ማለት ነው እሺ ምናልባት ኦኬ ቲቴክ ዌልካም ብያለሁ ሎ ይሰማል ይሰማል እድሜ ስንት ነው ገምት 13 11 ጎበዝ ሰው ሚልን ተሰማለ ማለት ነው ስፓም አቁም ስለ ወዲያው አቆም ጎበዝ እናንተ እሺ የኔ ጥያቄ ቀድም አንተን እንቆቅሽ ተርጉሞ ሲለቁ ኮፕሬት አይባልም በየጥቂቱ መልስ ነው የሚነበረ እና ሾርት ቪዲዮ ደግሞ ቅድም ሾርት ቪዲዮ ሞኔታይዜሽን አይቆጥርም ማለት ለምሳሌ ዋቻዋራ አይቆጠርም ማለት ነው አዎ የሾርት ቪዲዮ ለምሳሌ አንድ ሾርት ቪዲዮ ለቃውን አንድ ሺህ ሰዎች አይተውት አንድ ሚሊዮን ሰዓት ብታገኝ ለሞኔታይዜሽን ጥቅም የለውም አ አራት ሺህ የሚባለው ነገር ማለት ነው ለሾርት ቪዲዮ በለቀከው ምንም ሰዓት ብታገኝ አይቆጠርም ነው እንጂ በረጅም ቪዲዮ ከአንድ ደቂቃ በላይ ለሆነ ቪዲዮ የምትለቀው ግን ይቆጠራል ያመሰግናልነበእሺ አባይ እሺ እሺ ላላችሁ ቤተሰቦች ዘመነ ካሴ እንቁ ስላሴ አሚያ ማኪ ሜዲካል ቁልጭ ፋነሺ ቲዩብ ፊፊ እንዳትወጡ እሺ ሁላችሁ ነው ቁልጭ የወልካም እንኳ እንዳመጣ አለህ አለህ እሺ ቁልጭ እስከሚመጣ ድረስ እንግዲህ ከታቸውን ላይ ጽሁፍ ፈጠን ፈጠን አድርገን መልሰላል ሰላም እያላችሁን ያላችሁ ቤተሰቦች ሁላችሁንም ሰላም ብያለው እሳቱ ላይ ንድ ጭሱ ገደለኝ ዌልካም ብያለው እንኳ እንደናመጣ የረጅም ጊዜ እንግዲህ የቤተሰባችን ነው እንኳን ደናመጣ ብያለው ቴንኪ ጅ ጋር አመሰግናለው ወደ ሚቀጥለው ስናልፍ የምናገኘው ገፈርሳ ሳት ነው ምን ጠይቋል ቴዲ በአንድ ኢሜይል የተከፈተ ዩቲብ እንዴት መለያየት እንችላለን አንዱን ለሌላ ሰው ለመስጠት ነው ኦኬ አሁን ወንድማችን የጠየቀው ምንድነው ነው አንድ ኢሜል አድሬስን ያለው ግን ሁለት ዩቲብ ቻናል ከፍቷል በሴቲንግ ላይ ገብተ ምናምን ነገር መቀየር ትችላለ ግን ሙቭ ስታደረገው ሁለቱም ቻናሎች ናቸው ወደዛኛው ሙቭ የሚሩት ይሄኛውን ማኑዋሊ ከዩቲብ ጋር ብቻ በመጻጻፍ ነው የምታስመልሰው ሰፓሬት የሚደረጉት በአንድ ኢሜል አድረስ የተከፈቱ ሁለት ዩቲብ ቻናሎች ኢሜላቸውን ሰፓሬት ማድረግ ከፈለግ በተለያየ በተለያየ ኢሜል ለማድረግ የግድ ሄልፕ ሴንተር ላይ ነው ገብተ የምታወራቸው አለበዚያ ይሄኛውን በአንድ ኢሜል ሙቭ ብታደረገው ሁለቱም ዩቲብ ቻናሎች ናቸው አብሮ ሙቭ የሚሆኑት ኦረ መንታ ናቸው ማለት ነው ለመለያየት የግድ የተለያየ ዩቲብን መውራት ይኖርባል ማለት ነው እሺ ከታች ወደ ላይ ነው እየመጣ ያለውት ኢቶፕም ብሎ ጠይቋል ማ ዩቲብ ቻናል ወዝ አርካይቭ ኢን ኢፋይ ዩቲብ ዋንኬ ሰብስክራይበር አካን ላበት ከናይ ቴልሚ ች ቤስ ስትሪም ያርድ ኦር ዩትብ ላይፕ ያው ሁለቱም ኮምፕሊት የተለያዩ ነገሮች ናቸው ቤዚካሊ የሚያገናኛቸው ሁለቱም ዩትብ ላይ ላይ መግቢያ መሆናቸው ነው የዩትዩብ አፕሊኬሽኑ በቪዲዮ ብቻ ነው የምትገባበት አለ አንተ ብቻ ነው የምታየው ስትሪም ያርድ ግን እንደምታየው ነው ስክሪን ላይ ፒን አደረጋለህ ላይክ እንትን ታደረጋለ ጽሁፎችን የተለያዩ ጽሁፎችን ማስቀመጥ ትችላለ ፍሌክሲብል ነው ይሄኛው ሁለቱ ያው አንድ የሚያመሳስላቸው ነገር ሁለቱም ላይቭ መግባት የሚያስችሉ ነገሮች ናቸው ነው እንጂ ኮምፕሊትሊ ግን ፈንክሽ ናቸው ምንም ጥያቄ የለውም አይገናኝም እኔ ሪኮመንድ ስትሪም ያርድ ቤስት ነው ምክንያቱም መሀል ላይ መልክት ማስተላለፍ ፈልጉ ሙዚቃ ልጥቀቅ ብትሉ ምናምን የመሳሰሉ ነገሮችን በሚገባ ማድረግ ትችላላችሁ እንደዛ ነው እሺ ዮኒ ምን ብሎ ጠይቋል በቅርብ ቪዲዮ አፕሎድ ስለማድረግ ቻናልን ይልኝ ነው ዮኒ የኔ ቻናል ማይል ቪዲዮ አፕሎድ ካረክ ነው ቪዲዮ አፕሎድ ካረክ ነው ለምሳሌ አንድ ሰው እኔ ቆንጆ ነኝ ብሎ የሚጠይቅ ከሆነ መጀመሪያ ልጁን ማየት አለብን አለ ወይም ደግሞ ልጅቷ ማየት አለብን ልጅቷ ቆንጆኖች ካልን ልጅቷ ማየት አለብን አለ ቆንጆኖችማ ኖችማ በስሟ አንችልም ስለዚህ ልጅቷ ማየት አለብን መጀመሪያ ቪዲዮ ጫንበት ከዛ በኋላ ኢንጌጅመንቱን አይተን የቪዲዮዎችን ተምኔል አይተን ታይትል አሰጣጥን አይተን ዲስክሪፕሽን ላይ ምንጻፍ ምናም የሚሉትን ነገሮች አይተን ከዛ በኋላ አስተያየት እንሰጣለን ማለት ነው ወደሚቀጥለው ስናፍ የሚናገኘው ሰሚራን ነው ሰሚራን ብላ ጠይቃለች ዩቲዩብ ስቱዲዮ ላይ ስገባ ሰባ ዶላር አለኝ ግን ወደ አድሰንስ አላዞሮ ምንድነው ችግሩ ልክ በፈረንጆች ቀን ከቀን ስድስት እስከ ቀን አስር በሚሆንበት ሰዓት ነው የሚሄደው ማለት ነው ብሩ ዛጋ የምትመለከቸው አስር ዶላር ስምንት ዶላር ሰባት ዶላር ምናምን ነገር ነው የምታየው ግን ያ ብር የሰራሹ ለምሳሌ በዚህ ወር ከሆነ በሚቀጥለው ሙሉ ለሙሉ አድሰንስ ላይ ገብቶ ታገኘዋለች ስለዚህ በፈረንጆች ከቀን ስድስት እስከ አስር ድረስ ባለው ጠብቂው ማለት ነው እሺ እሱ እሱ ክስ የተሰኛ አካውንትን ብሎ ጠይቋል ሰላም ቴዲ ዩቲቤን ስከፍተው በሌላ ሰው ቁጥር ነበር ቬሪፋይ ያረኩት ለወደፊት ችግር አለው ወይ ቬሪፊኬሽኗ ብቻ ከሆነች ችግር የለውም ዩቲቡን ቬሪፋይ ማድረጉን ግን ቱ ስቴፕ ቬሪፊኬሽን ከሆነ ያረከው ይሄ ስልክ ቁጥራችንን ሞልተን ወደ ዩቲብ ወደሌላ ቦታ ሎጊን ስናደርግ ኮድ የሚጠይቀው ምናምናም ቦታ ላይ ከሆነ ግን እሱ ችግር አለው ምንም ጥያቄ የለውም በአንተ ነው መሆን ያለበት እሺ አሴ ምን አሴም ብሎ ጠይቋል ቻናል ባነር ቻናል ባነር ላይ የተጠቀሙ ውስጥ አሴ ገስት ላይ እሺ ወጥቷል ቻናል ባነር ላይ የተጠቀሙ የተቀመጡ ጽሁፎችን ወይም ምስሎችን ድሌት ወይም ኤዲት ማድረግ ይቻላለይ ቻናል ባነሩን ራሱ እንዳውሎድ አድርገህ ነው መልሰ ምጭ ነው ኤዲት አድርገው መልሰ መጫን ትችላለ በሚገባ እሺ ምናልባት ገዝተ ላይ ወዳሉ ልምጣና ከዛ በላ ደግሞ እንት ላይ እንመጣለን ዘመነ ካሴ ወሊካም ብያለሁ ሰላም ሰላም እንዴት ና ኮንድ ሜደና ነሆይ አለው ልሽ እንዴት ና ሹሉ ሰላም እግዚአብሔር መስገን ለምለም ቻናል ለኝ እንግዲ ታቀኛለ ብግዶ ወንድሜ ቻናሌ ሞኔታይዝ ከሆነ አመት ከስድስት ወሩ ነው ግን እስካሁን የሰራልኝ ሰባ ስድስት ወሯል ብቻ ነው አንዳንድ ጊዜ ኔ የከፈትኩት ምግብ ጉምኝት ብዬ ነው ግን አሁን በመሀል ላይ ሰባር ዜና ምናምን ያው የአረብ ሀገር ምንም አይነት የምሰራው ነገር ሳጣ ሰባር ዜና እንደዚህም እገባበታለሁ ግን ምንም አይነት ቢው ራሱ ወደ ሰማኒያ አራት ሺህ ምናምን ነው ያለው ትፎክል ሊልኝ አልቻለም ስድስት መቶ ሰብስክራይብ ነው ያለው ምንድን ነው ምክንያቱ እስቲ ምናልባት ሊንኩን ትልካሽ ሊልየው ሊንኩን ለምታ ዋትሳፕ ላይ ላኪልኝ ው ዚህ ስክሪን ላይ ቁጥር ያለ አይቸዋል ስልኬን እሱ ላይ ሊንኩን ላኪልኝ እና አይዋለሁ ኦኬ ወንድሜ ግን አሁን ደግሞ አንድ ጥያቄ ሰዎች ፍሪ ነው ቪዲዮ ብለው እሱን ለመጫን አስብ ያለው ዛሬ አንድ ሞክር ያለው ብጭ ችግር ያመጣብኛል እሺ በጣም አሪፍ ጥያቄ ነው የጠየቅሽኝ በጣም ብዙ ሰዎች ቤተሰቦቻችን ይሄ ቪዲዮ ፍሪ ነው ውሰዱት ይሏቸዋል በጣም ብዙ ሰዎች እና ያው ሰዎች ደግሞ ወስደው ይጭናሉ አሁን ምንድን ነው ልክ ነው ያሶየ ኮፒራይት ሊያልክባችሁ ይችላል ምንም ጥያቄ የለውም ግን ዩቲብ ደግሞ የራሱን መብት ማስከበር ስለሚፈልግ ምን ይለዋል ያንም ፋይል ሪዩዝድ ኮንቴንት ይለዋል ማለት ነው ሪዩዝ ኮንቴንት ይለዋል ስለዚህ በቻላችሁት መጠን አንድ ሰው የሆነ ቪዲዮ ውሰዱ ሲላችሁ የራሳችሁን ነገር ጨምራችሁበት ስሩት እንጂ በፍጹም ራሱን ሙሉ ለሙሉ አውርዳችሁ አትጫኑት ያ ሰው ኮፒራይት አይልክባችሁም ልክ ነው ግን ዩቲዩብ መብቱን ለማስከበር ሲፈልግ ግን ያኛውን ሪዩዝ ይለዋል ማለት ነው ስለዚህ ያው ከባድ ነው ታችን እንቁስላሴ ሰላም ጤና ይስጥልኝ እንዴት ነው እግዚአብሔር ይመስገን ሰላም ሰነበታችሁ አንድ ጥያቄ ለመጠየቅ ነበረ እኔ መንፈሳዊ ቻናል ነው ሌላም መንፈሳዊ ቻናል እንደዚሁ አለኝ እና ከዛኛው ቻናል እያነስተው ወደዚኛው ቪዲዮ ጭን ነበር እና ግን የራሱ ቻናልም ስለሆነ ኮፒራይትም ልጠይቀው አልችልም አልጠየኩትም ግን ሪል ኮንተንት አለ እና ሌላ ደግሞ ምንም አድርግ ያውቃለሁ ባህላት ሲደርሱ ለምሳሌ ለአዲስ አመት ከሆነ የሰጠሁት እንትን ያስተላለፍኩት መልክት የዛኛው አዲስ አመት ሲመጣ ያው እግዚአብሔር ቃል ሁሌም አዲስ ስለሆነ ለዛኛው የምጠቀመው ነበረ ይሄኛው እንዲሌት ሳላደረግ ና በዛ በዛ እንደሆነ አላቅም አንተ ትነግረኛለህ በእነዚህ ንትኑ ሪዩዝድ ኮንተንት አለኝ ዩቲዮ እና ሌላ መንፈሳዊ ቻናል ስለሆነ ደግሞ ሌላ ብዙ ሰዎችም ከኔ ትምህርት ሲወስዱ ከኔ ቻናል ላይ ኮፒራይት አልጠይቅም ነበረ እና በነዚህ በነዚህ ምክንያቶች ይመስለኛል ስጠረጥር አንተ ደግሞ ያለውን ነገር እስኪ ነገረኝና ምን ምን ማስተካከል እንዳለብን አሪፍ እሺ ምንድነው ቤተሰቦቻችን አሁን እህታችን የጠየቀችውም እንደዚህም እንቁስላሴ የጠየቀው እጅግ በጣም ቤዚክ እና ጥያቄዎች ናቸው የመጀመሪያው በጣም ብዙ ሰዎች የሚሳሳቱት ምንድን ነው ሪዩዝድ የሚባለው ነገር እና ኮፒራይት የሚባለው ነገር አንድ አይነት የሚመስላቸው ሰዎች አሉ በፍጹም የማይገናኙ ነገሮች ናቸው ለምሳሌ አንተ አንድ ቻናል አለ ከዛ በላይ ይሄኛው ቻናል የለቀከውን ቪዲዮ ወደ ራሱ ወሰርከው ዩቱብ ይሄን አያገበው ሁለቱም የኔ ቻናል ነው ብለ ለዩቱብ ነግሮ አያገበው ምክንያቱም ዩቲዩብ የሚያደረገው ምንድን ነው አንድ ቪዲዮ አንድ ቻናል ላይ ብቻ ነው መጫን ያለበት ነው የሚለው ህጋቸው ስለዚህ ያንን ቪዲዮ መልሰ ብጭ ነውም ያኛው ሁለተኛ ላይ ጫንክበት ቻናል ሪዩዝድ ይባላል ስለዚህ መቶ ፐርሰንት ሪዩዝድ መባለ ትክክል ነው ሲቀጥል ደግሞ ሪዩዝድ ማለት ኮፒራይት ማለት መመሰለ እውቅና የተሰጠው ሌብነት ማለት ነው ጭሩ ለማስረዳት ኮፒራይት ተብለ እኮ ሞኒታይዝ ማድረግ ትችላለ ኮ ኮፒራይት ኮ በጣም እጅግ በጣም ኖርማል ነገር ነው እኔ አራት መቶ ምናምን ኮፒራይት ያለበት ቻናል ሞኒታይዝ አድርግ ያለው ኮፒራይት በጣም እጅግ በጣም ኖርማል ነገር ነው ሪዩዝድ ነው የሚያስፈራው ሪዩዝድ ምንድን ነው ጀነራሊ ዩቲዩብ የራሱን መብት ለማስከበር የሚያደረግህ ነገር ሪዩዝድ ይባላል ኮፒራይት ዩቲበሩ ራሱን ለማስከበር የሚያደረገው መብት ነው ስለዚህ ምንም ጥያቄ የለውም ሪዩዝድ መባልህ መቶ ፐርሰንት ትክክል ነው ስለዚህ እንዴት አድርጌ ማስተካከል ይችላለሁ ከዛኛው ቻናል ላይ የወሰርከውን ቪዲዮ ማጥፋት መጀመሪያ የተጫንበት ቻናል ላይ ነው ቪዲዮ መቆየት ያለበት እዛኛው ላይ ሳይሆን እሱን አሁን አጥፍቻለሁ አፕላይ ማድረግ ትችላለ ስለዚህ አሁን ቀኑ ሲደርስ አፕላይ ማድረግ ይችላለሁ ትችላለ ሌሎች ከኔ የወሰዱት እስከኔ ቪዲዮ ላይ የወሰዱ ብዙ ዩቱዩቦች አሉና እነሱን ስኮፒራይት መጠየቅ አለብኝ ትችላል አንተ ግን አለመጠየቅም ትችላለህ ምክንያቱም ያንን ሀንድል የሚያደርገው ዩቲብ ነው እነሷን እኮ መሆን አይችሉም ቅድም እንደነገርኩ አንተ ወሰዱ አደለ እነሱ ናቸው የሚበደሉት ማለት ነው ምክንያቱም ልክ አንተ እንደሆንከው እነሱም ሪዩዝ ይባላሉ አንተም ልካ ማስጠፋት ትችላለ በፊት አሁን ጉግል እያረኩ ነበር እና ሪዙ ኮንተንት የሚለበት አንደኛው ምክንያት ብሎ ያገኘሁት ምናልባት አላቅም እነሱ ሰው ቪዲዮ ለመስራት ለቆት እንደሆነ ሌዚ ዩቲበር ብለው ስለሚያስብ ነው እና ብዙ ሰዎች ከአንተ ኮፒራይት ከውሩና አንተ እንደዛ ሊጠይቅ ይችላል አለ ወይ ወንድም የኔ ስክሪን ሼር አድርጌ ባሳይ ምንኛ ደስ ባለኝ እኔ ጋ ከሰባት ሺህ ምናም በላይ ቻናሎች ናቸው የኔም ቪዲዮ ወስዶ የጫኑት ግን ለአንድም ሰው ኮፒራይት ልክ ያላቅም ኔክስት ኔክስት ብላ ከታች በጣም ብዙ ሰው ነው አንዳንዱ ሰዎች በተለያዩ ቋንቋዎች እየተረጎሙ ይሰሯቸዋል ቪዲዮ የኔ ሆኖ እየተረጎሙ ይሰራቸዋል ከዛ ዩቱዩብ ደግሞ እንደምታቁት ነው ኮፒራይት የምትለ ቦታ ጋር ስገባ ያንተን ቪዲዮ የወሰዱ ሰዎች እኝትና መቱ ያሳያል አንዳንዶቹ መቶ ምናምን ሺህ ምናምን ቪው ያላቸው ሁሉ አሉ ሁ ሰው ላይ ስትራይክ መላክ አልወድም ሰውም እንዲልክ አልፈልግም ምክንያቱም ያው ሰውየው መስሎት ነው የወሰደው ራሱ ተጸጽፎ ያጥፋው ሲፈልግ ቪዲዮን ከሰባት ሺህ ምናምን በላይ ቻናሎች ኦልሞስት ከዘጠኝ ሺህ ምናምን በላይ ቪዲዮዎች ነው የተወሰዱት አንድ ሉ ሀያ ሰላሳ ምናም ሁሉ ቪዲዮ የጫናል ላይ እኔም ግን ሞኒታይዝ አይሆንበትም ለቻናሉ ጉዳት ነው ስለዚህ ያው ምንም ጥያቄ የለውም በሱ ምክንያት አይደለም መላክም መብት ነው አንተ አንተ ለምሳሌ ስትሰረቅ ስልክህን ፖሊስ ጣቢያ ማመልከት ግዴታ አይደለም አይደለም መብት ሄደህ ከተገኘልኝ ብለን የምታመለክተዋል እንደዛ እንደ ማለት ነው አሜን አሜን እሺ ቤተሰቦች ሁላችሁም ፕሊስ ስቲ ላይክ ሼር አድርገው እስካሁን ድረስ ከምር ነው ግን ላይክ ያረጋቸው አይደለም ፕሊስ እስቲ ሁላችንም ሼር ላይክ እናርገው ፕሊስ ሁላችንም ሼር ላይክ እናርገው 143 ላይክ ነው ያለው እስካሁን ድረስ እንግዲህ 2973 ሰዎች ይሄን ላይቭ ገብተው ወጥተዋል ማለት ነው ስለዚህ ፕሊስ ሁላችንም ላይክ ሼር እናርገው ላይክ ሼር ማድረግ አይከፈልበትም በጣም ትንሽ ሴከንድ ነው የምትፈጀው ሜዲካል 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 ቲዩብ ገብታችኋል ገስት ላይ እሺ አይ ቲንክ ሜዲካል ቲዩብ ሌላ ቦታ ናቸው መስለኝ ፋነሺ ቲዩብ ደስት ላይ ገብታችኋል እሺ አይ ቲንክ ስለቆየባቸው መስለኝ ከፍተው ተሄደዋል እና እስከሚመለሱ ድረስ ሁላችንም ሼ ላይክ ናደርገው ከታች ወደላይ በጽሁፍ የጠየቁ ጥያቄዎችን አንዴ ፈጠን ፈጠን አድርገን መልሳለን ስንመለስ አኒሚሊ የተሰኛ አካውንት ፌበን እንዱ ሪሴፕት ቴዲ እሳ ሚል አካውንት ፊፊ እና የመሳሰሉት ቤተሰቦቻችን አሉ ፕሊስ ሁላችሁም ከገስት ላይ አትጡ እሺ ካለፋችሁ እንትናችሁ ያልፋል ተራችሁ ያልፋል እና ከገስት ላይ አትጡ ከታች ወደ ላይ እንመልሳለን ማለት ነው እሺ ከታች ላይ ስመልስ የምናገኘው ሪታ የሆነ ሰው ኮፒራይት የተላከበት ቪዲዮ ቢያጠፋው በጥፋቱ ችግር ያመጣል ወይ በመጥፋቱ ችግር ሄለውም ያው ኮፒራይት ከላከብሽ ያሰው የመጀመሪያ የሚያደረገው ምንድነው ሪቬኑ ሼሪንግ ነው የሚያረገው ይሄ ማለት በዛ ቪዲዮ እናንተ የምሰሩትን ብር ለሌላ ሰው ይሰጠዋል ማለት ነው ለቪዲዮ ባለቤት ይሰጣል ነው ግን ባታጠፊውም ችግር የለውም ብታጠፊውም ችግር የለውም እሺ ቲክቶክ ላይቭ ሪከርድ ችግር አለው ወይ ነገ የምሰራው ቪዲዮ እሱን የተመለከተ ነው አዳም ቲዩብ ረዘም ያለ ማብራሪያ ይፈልጋል አሁን በጣም ብዙ ፋሽን የሆኑ ነገሮች ምንድናቸው። የቲክቶክ ላይቭ ቪዲዮዎችን ሪከርድ እያደረጉ ጌሞችን ምናም ሪከርድ እያደረጉ በጣም ብዙ ዩቲበሮች ገንዘብ የማይሰሩበት ምክንያት በደንብ ተብራርቶ ሰኞ ማክሰኞ ማክሰኞ ቪዲዮ ለቃለኝ እሺ አመሰግናለሁ እሺ ጥሩ እውቀት አለት በርታ አመሰግናለሁኝ በጣም በጣም አመሰግናለው እሺ ጂኤምአይ ምን ብለው ጠይቋል ጂአይ ኤምአይ አወር በክሮም ኢንኮግኔቶ ብዙ ጊዜ እሺ በቃ ማሪፍ ያው አወር በኢንኮግኔቶ ዊንዶ ይሰራል ሚል ቲቶሪያ ላይታችሁ እየሞከራችሁ ያላችሁ ቤተሰቦች ከጊዜያችሁ ጋር ነው የቀለዳችሁ ያላችሁት ሲቀጥል አንድ ቪዲዮ ከአንድ ጊዜ በላይ ደጋግሞ ሲጫወት ይቆጥርና ተመልሶ ይጠፋል ምንም ጥያቄ የለውም ሰዓት ማስሞላት የመሳሰሉት ነገሮች ኢፌክት ያላቸው በዚህ ምክንያት ነው ዩቲዩብ ከአንድ ይፒ አድሬስ ሴም ኦቨር ንድ ኦቨር አጌን እየደጋገማችሁ እንደምታጫውቱት በሚገባ ነው የሚያውቀው በደንብ ነው የሚያውቀው ስለዚህ በጣም ብዙ ሰዎች ሰዓት ለመሙላት ብለው ጊዜያቸውንም ገንዘባቸውንም መስዋዕት የሚያደርጉት በኢንኮግኔቶ እና በመሳሰሉት ሰርድ ፓርቲ አፕሊኬሽኖች ሰዓት ለመሙላት የሚደረግ ጥረት ነው በሱ ቢቀር ጥሩ ነው ባይነኝ ሳይሆን ጥሩ ነው እሺ ፔፓል እንዴት ነው የሚከፈተው ቪዲዮ አልሰራውም እኔ ኢትዮጵያ ውስጥ የሚከፈትበት መቶ ፐርሰንት የሆነ ህጋዊ መንገድ የለም በግልጽ ነው ነግራችሁ መቶ ፐርሰንት ህጋዊ የሆነ መንገድ የለም ማደጋስካር ሌሴቶ ምናምን እየተባለ አገር እየተቀየረ ነው ልክ ደናብር ስታስገቡበት ጥቅም አድርገው ይዘጓችሁና ከዛ በኋላ ማደጋስካር የምትኖርበትን ዶኪሜንት ታሳየን ይለዋል ያኔ ነብስ ግቢ ነብስ ውጪ ነው የሚመጣው ማለት ነው እሺ እንዲሁ ምን ብሎ ጠይቋል ጥያቄ ያለኝ ብሏል ምንም ጥያቄ የለውም ጠይቁኝ ጥያቄ ያለኝ ብላቸው አጻፉ ሺ ኮሜንት ላይ ሁላችሁም ጥያቄ አስቀምጡት እዚህ ጋር ሁላችንም የተገናኘ ነው በቀናነት ልንማማር ልንጠያየቅ ነው እና ጠይቁኝ እሺ አውቶ ሜካኒካል ምብሎ ጠይቋል ሶሪ አጆይን ሌተር ኦኬ ሀው ኦፕን አካውንት ዋት ፎር እሺ የመጀመሪያው ዩቲብ ላይ መጀመሪያ አድሰንስ አካውንት ለመክፈት የሚያስፈልገን አድራሻ ነው አድሬሳችንን ቬሪፋይ ለማድረግ አድራሻ ያስፈልገናል ዊችዝ ፖስታ አቢኖረን ጥሩ ነው ከሌለንም ችግር የለውም አራት ወር አምስት ወር ሪሴንድ ብለን በፓስፖርት መንጃ ፍቃድ በመታወቂያ በባንክ ቡክ ማድረግ እንችላለን ኢትዮጵያ ውስጥ ከሆናችሁ ግን ዋነኛ የሚያስፈልጋችሁ ነገር ቁልፍ ነገር ምንድን ነው ፓስፖርት ነው የእናንተ ከሌላችሁ የጓደኛ የዘመድ የአክስት የአጎት የሚስት የባል የትኛውም የምታውቁት ሰው መሆን ይችላል ባንክ አካውንት የራሳችሁ ስለሚሞላ አያስጨንቅም ማለት ነው እና ያው ኢሜል አድሬስ ነው የሚያስፈልገው ሌላ ምንም አያስፈልገው እሺ ሄዋን ብላ ጠይቃለች ወንድሜ አንድ ሺህ ሰብስክራይብ ከሞላው ከሞላልኝ ሀገር ልገባ ነው ሁሉም ነገር ተስተካክልኝ ያለ ፖሊስ ችግር የለም አለው ያው ስክ ቁጥር ስላለ ጻፉልኝ ችግር የለም እሺ ፊፊ ዌልካም ብያለሁ ፊፍ ሚል አካውንት ፊፊ ካልሆነ ሰላም ነው አለው አሎ ሰላም አታደይ እንዴት ነህ አሎ የኔ ማለት ነው የኔ ዩቲዩብ ቻናል ታከፈኩት ከሁለት አመት እንግዲህ ሊበልጠው ነው እና እንዴ ከፍለኛለ አንዴ ከፍሎ ከዛው አጂ ግን የተለያየ ቪዲዮ ቪዲዮዎች እናለሁኝ ግን ምንም አይነት ቪው አይመጣም በቃ ምግብም አልኩ ስለ አፕሊኬሽንም ስለ ዜናም ጀመር ምንም ነገር የለም ሁለት ሶስት ሶስት ያኔ 100 200 ከዛ በላይ ብለው ብለው ሰብስክራይቡም ሰብስክራይብም የለም እና መርት ይካልናልእና ዶላ ቻናሉን ማየት አለብኝ እና ያው እዚህ ስክሪን ላይ የምታየ ዋትሳፕ ኢሞ ምናምን አለው ሴቭ አድርጊውና ቁጥሬን አንዱን የቪዲዮሽን ሊንክ ሼር አድርጊልኝ ከዛ እሺ በዚህ በዚህ ልክ ነው ቤተሰቦች በዚ አጋጣሚ ሳልነጋችሁ ያው ከአቅም በላይ የሆነ ዩቲብ ችግር ያጋጠማችሁ ያው መቶ ፐርሰንት በሚባል ደረጃ ዩቲብ ላይ ያለባችሁን ችግሮች እንዴት አድርጋችሁ ማስተካከል እንደምችሉ የሰራቸው ቪዲዮዎች አሉ እነሱ አይታችሁ ከአቅማችሁ በላይ የሆነ ችግር ያጋጠማችሁ ቤተሰቦች በጣም በትንሽ ክፍያዎች ማስተካከል ጀምረናል እስካሁንም በጣም ብዙ ሰዎች ቻናሎችን አስተካክለናል እንዲስተካከላችሁ የምትፈልጉት ከአቅም በላይ የሆነ ችግር ካለ ይሄ ሰዓት ሙላልኝ ሰብስክራይበር አምጣልኝ ምናምን ብላችሁ እንዳትደውሉ እሺ እኔ እንደዚህ አይነ ነገር መክሬ አላቅም አይጠቅማችሁምም ሰዓት ሰብስክራይበር ትሞራለ አትበሉኝ ለእናንተ አይጠቅማችሁም ለማንም ሰው ጠቅመው አቅም ጊዜያችሁንም ገንዘባችሁንም ሁሉ ነገራችሁን ነው መስዋዕት የምታደረጉት እንደዛ ሳይሆን ሞኒታይዝ ለማድረግ ብላችሁ ሊሆን ይችላል ዩቲባችሁ ላይ ወይም አድሰንሳችሁ ላይ ከአቅማችሁ በላይ የሆነ ችግር ያጋጠማችሁ ብቻ እዚህ የምትመለከቱት ትሳፕ ላይ ሞም ቴሌግራምም አለው በዚህ አውሩኝ ማለት ነው እሺ እሳ ሚል አካውንት እሳ አካውንት እሳ ሚል አካውንት ይሰማል ማይክራፎኑም ክፍት ነው ገስት ላይም ገብታችኋል ይሰማል ይሰማል እሺ አይ ቲንክ እሳ እየሰማ ለመትለኝ እሺ አኒሜል የተሰኝ አካውንት አኒሜል የሚል አካውንት ይሰማል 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 እንዴነ ቅድም ጠይቄ ነበር እንትን

አዎ አይ ቲንክ 21 ሰዓት ወይ ምናምን ሰዓት ነው መጠቀም ይቻላል በፊት እንደዛ ነበር አሁን አላቅም በነፃ እስከ አንድ ሰዓት የሚሆን ድረስ ስትሪም ማድረግ ትችላለ በአንድ ወር ውስጥ ማለት ነውእሻባ እ ልፈታዊ የሚል አካውንት ይሰማል ልፋታዊ የሚል አካውንት ይሰማል ገስት ላይ ገብታችኋል እሺ ወጣ እሺ ኢንቪዚብል ኢንሳይት የሚል አካውንት ኢንቪዚብል ኢንሳይት ማይክራፎናችሁ ክፍት ነው እኔ ጋር ነው ጋስት ጋር ነው ችግሩ ያለው እሺ ሰኪና ይሰማል እንዴት ነሽ የኔ አላህ አላህ ዶላር ጥያቄ እሺ በጂሜል ፒን ልክልሻለሁ ብሎ ካለኝ ወደ ሀያ ቀን ይሆናል ግን ፒን ቦታ ነው አንዳንድ ቦታ እስከ አንድ ወር ድረስ እስከ አንድ ቀን የሚቆይባቸው ቦታዎች አሉ እሺ ሞኔን ሞኔታይዜሽኑ የሚነሳው ከዚህ በኋላ ካሉች ጀምሮ እስከ አራት ወር ድረስ ማትሞዩ ከሆነ ነው ለምሳሌ መቶ ሰዎች ፖስታ ከጠየቁ ከመቶ ሰባ ሰው አካባቢ ነው ፖስታው የሚደርሰው ሰላሳ ምናም የሚሆኑ ሰዎች በተለያየ ምክንያት ፖስታ አይደርሳቸውም ስለዚህ አንቺ ሀአንድ ሀያ አንድ ቀን እየጠበቅሽ ሪሴንድ ሪሴንድ ፒን ማለት አለብሽ ፖስታው ቢመጣም ባይመጣም ማለት ነው ነውዜ በዜሮ ዜሮ ነው የሞላሽ አንቺ ስለዚህ እሱን ጠብቂና ልክ አሁን አንድ ወር ከሆነው በኋላ ሪሴንድ ፒን ማለት ጀምሪ ማለት ነው ካልመጣ

እሺ አሴ ይሰማል አሴ ይሰማል ሰላም ብ እኔ ምለው ዛሬ ገስት ምንድ ነው ይሰማል አሴ ይሰማል አሁን ይሰማል ወይ አይ በቃ ቀጥሉ ይሰማል ያንተ ትክክል ነው

ቪዲዮ መለቀቁት የራሴ ነው ላይ የገባሁትም የራሴ ነው ከዛ ወደ አንድ ወር ቀጥለኝ የተወሰነ ቪዲዮዎችን አጥፊ ያለ ቪዲዮንም አጠፋው እንደገና ታምፕሌኖችንም ኤዲት አደረግኩኝ ከዛ ያኛው ቀን ሲደርስ ደግሞ ወደ ሶስተኛው ወር ቀጠረኝ ማለት ነው አሁንም ልክ እንደዛው ዲሌት ቪዲዮ እንደ ኤዲቲንግ ታምፕሌን ነው ያለኝ ምን ማድረግ አለብኝ አሁን ዝም ብለ ስታስቢው በእርግጠኝነት ከሰባ ፐርሰንት የሚሆነው ቪዲዮ በላይ ያለው ቪዲዮ ያንቺ ነው ድምፁና ቪዲዮ ሁሉም የራሴ ነው ሁሉም በቃ እንደዛ ከሆነ ይግባኝ መጠየቅ ትችላለች እንዴት አድርገሽ ይግባይ እንደምጠይቅ እኔ ቪዲዮ አልሰራውም ሌሎች ሰዎች የሰሩት ስላለ ልክልሻለው ወትሳፕ ላይ ሀይ በኝሽ እና ድምፅ አስቀምጭ ልኝ ቀደም ሪዩዝ ተብያለው ብዬ ይግባኝ ጠይቃሉ ያልከኝ ልጅ ነው የሚላሽ ላኪ ልኝ ከዛ ሊንክ ልክልሻለሁ ሌሎች ሰዎች ሰሩትን ቪዲዮ ደልጅቶ ይግባኝ መጠየቅ ይቻላል ቪዲዮ ደልቻለውኝ እንደሱ አይቻልም በ እንደሱ ከሆነ ሶስት ወሮሽን መጠቀቅች ነው ሊግባይን ሲጠየቅ ምንም ቪዲዮ ማጥፋት የለብሽም ኢቨን ኤዲት ማድረግ የለብሽም አው የራሴ ቪዲዮ ነው ግን ድምፅ የገባሁበት እንደዚህ አዛን ላይቭ ላይ ያለው አዛን የገቡበትን ቪዲዮችን አጥፊቻለሁ አይሁንም ምንም ቪዲዮ አንድ ቪዲዮ ካጠፋሽም አፒል አይቀበሉ ቪዲዮ ማጥፋት የለብሽም ሊግባይን ሲጠየቅ እንግዲ ሶስት ወሩ መጠበቅ አለብኛ ገድ ነው ታችን አሁ አመሰግናለሁ እንደምንም ችግር የለም እሺ ክብራን ቤተሰቦች ሁላችንም ይህን ቪዲዮ ላይክ እናደርገው ሁላችንም ሲ ላይክ እናደርገው እና በጽሁፍ የጠየቁ ጥያቄዎችን ፈጠን ፈጠን እናደርገን መልሳለ ማለት ነው ከታች ወደ ላይ ጥያቄዎችን መልሳለሁ ማለት ነው ገስት ላይ ያላችሁ ቤተሰቦች አቶቶ እሺ እሺ አውቶ ሜካኒክ እሺ ን በጣም አርጌ አመሰግናለሁ አቶ ን በጣም እሺ ቴዲ አፍሮ ምብሮ ጤቃል እና ላይቭ ላይ ያለ ቻት ለማድረግ ግዴታ ሰብስክራይብ እንዳረግ የተጠቀምከው ዘዴ ካለ ንገ እሺ በጣም አሪፍ በጣም አሪፍ ጥያቄ አይታችሁት ከሆነ ቤተሰቦች ኮሜንት ላይ ሁን እዚህ ላይቭ ላይ ኮሜንት ለመጽሐፍ ስትሉ የግድ ቻናሉን ሰብስክራይብ ማድረግ አለባችሁ ይላል አለ ይሄ በጣም እጅግ በጣም ቤስት ወይ ነው ሰብስክራይበር ማግኛ ማለት ነው በጣም ብዙ ሰዎች በመርሳትም ሊሆን ይችላል ወይም ደግሞ ዝም ብሎም ሊሆን ይችላል ሰብስክራይብ ላይ ይችላሉ እናንተን ስለዚህ ቪዲዮን ፕራይቬት አድርጋችሁ ወይም ደግሞ ላይን ከገባችሁ በኋላ የቪዲዮችሁ አናሊቲክስ ላይ ትገቡና ከስተማይዜሽን የምትል ሴቲንግ አለች ከዚ በኋላ ሁ ኮሜንት የሚለው ቦታ ጋር ሰብስክራይበርስ ኦንሊ ታደረጉታላችሁ ያኔ ሰብስክራይብ ያደረጓችሁ ሰዎች ብቻ ነው ኮሜንት የሚጽፉት ማለት ነው ስለዚህ ሰብስክራይበርስ ኦንሊ የምትለዋ ላይ ማድረግ ብቻ ነው ከስተማይዜሽን የምትለዋ ጋር ትገቡና ልክ ላይ ገብታችሁ ከስተማይዜሽን ላይ ማለት ነው በጽሁፍ ወደ ጠየቁ ጥያቄዎች ነምመዳው እሺ ኦኬ ያንተ ይሰማል ሰላም ሰላም ሰላማችሁ ብዝት ይበል እሺ ሰላም ወንድሜ ኮንተንት አይዲ ክሌም ዩቲባችን ለሞኔታይዜሽን አክሴፕት እንዳይሆኑ ያደረጋለይ አያደረግም ስ ኮፒራይት ክሌም ነው ይሄ ማለት እዛ ላይ ጠቀምከው መዝሙር ሊሆን ይችላል ነሺዳ ሊሆን ይችላል ዘፈን ሊሆን ይችላል ብቻ ሜሎዲ ያለው ነገር ከሆነ ያው ሬጂስተር ይደረጋሉ የተለያዩ ብሳይቶች ላይ ስለዚህ እዛ ላይ ክሌም ይመጣባል ኮንተንት አይዲ ክሌም ማለት ነው ግን ሞኔታይዜሽን አይከለክልም እሺ ቴዳ በአማርኛ ቋንቋ የተሰራ በሌላ ቋንቋ መተርጎም ይቻላለይ ይቻላል ግን ቪዲዮን የሰዎቹን ቪዲዮ ግን አትጠቀሙም ያው ድምፁ ብቻ አድርጋችሁ? በራሳችሁ ግን መስራት ትችላላችሁ ምንም ጥያቄ የለውም ሳራ ዌልካም ብያለሁ በዚ አጋጣሚ ግን በጣም ጎበዝ ልጆች አሉ አዊሽ የሆነ ቀን አመጣቸው እና በደንብ አስተዋውቃቸው አለው የኔን ቲቶሪያሎች በተለያዩ ቋንቋዎች እየተረጎሙ የሚሰሩ በጣም ጎበዝ ልጆች ማለት ነው የሆነ ቀን እንግዲህ አድርጌ የጋብዛቸዋለ ብያለ በኢሜይል ኮንታክት ላረጋቸው እየሞከርኩ ነው በሜሴጅ ላይ ኮንታክት እንትናቸው የለም ፕሮፋይላቸው በጣም ቤስት ዌይ ነው አለምሳሌ ሁሉንም ቋንቋ የኢትዮጵያ ቋንቋዎችን ብችል በጣም ደስ የሚለኝ አንዳንድ ቻናል ከፍት ነበረ ስለዚህ ቲቶሪያሎች ሊሆኑ ይችላሉ መዝናኛዎች ሊሆኑ ይችላሉ ኢንስፓይሬሽናል ቻናሎች ሊሆኑ ይችላሉ የተለያዩ ቻናሎች እናንተ ተሰሙትና በራሳችሁ የተወሰናል ቅመማ ቅመሞች ጨምራችሁባቸው ተርጉማችሁ መስራት የምችሉት አለ ስለዚህ በደንብ ትቻላችሁ ቤስት ነው እሺ የሌላ ሰው ቪዲዮ ወስደን ድምፅ የራሳችን አድርገን ቪዲዮ ስቲከር ወይም ጽሁፍ ጨምረንበት ብንጭ ነው ሪዩዝድ ሊያስብል ይችላል ወይ ያው የሰው ቪዲዮም ሙሉን ከወሰድከው ሪዩዝድ ያስብላል ድምፁንም ሙሉን ከወሰድከው ሪዩዝድ ያስብላል ስለዚህ አንተ መጨመር ቫሊዩ አይኖረው የራስን ነገር ጨምረህ ነው የሰዎቹ ላይ መጠቀም ያለብን እንጂ ሙሉ ለሙሉ አይቻልም ማርያምን በቪፒን ለማይ ብላኛ ልጅ ፍሬዎት እዬ አመሰግናለሁ ቴክ ብረባይሊን ቴንኪ በጣም ሰላም ለሀገር የተሰኛ አካውንት ሰላም ቴዳይኔ ጥያቄ ብዙ ቻናሎች ሰበር ዜና በቲክቶክ ቪዲዮ የተነሳ መሆንያቸው እያነሳ ነው ከዛም እኔ የጓደኞቼን አምስት እና ስድስት የሚሆኑ ቻናሎች እንዳለ ሰዓታቸውን ዜሮ ሆነ እናም ልክ ነው ሰላም ላገሬ ያመጣችሁት ሀሳብ በጣም አሪፍ ነው ቅድም መሃል ላይ ጀምር አድርጌው ነበረ ለምሳሌ እኔ ህይወትን ወይም ደግሞ ሰላም ላገሬን ወይም ደግሞ ቁልጭና የመሳሰሉ እዚህ ጋር የምትገኙ ቤተሰቦቼን መቶ ፐርሰንት የአቦጊዳን ቪዲዮ ውሰዱ እና ተጠቀሙ እኔ ኮፒራይት አልክባችሁም ብዬ ብምልላችሁ ራሱ እኔ ከልቤም እኔ ብፈቅድላችሁ መጠቀማችሉ ማችሉት ለምንድን ነው ዩቲዩብ ሪዩዝድ የሚባል ህግ አለው ታቁታላችሁ የአንድን ሰው ቪዲዮ ምንም አይነት የእናንተን ነገር ሳትጨምሩበት ምንም አይነት ቫሊዩ ሳይጨምርበት ሙሉን አፕሎድ ማድረግ ባለቤቱ ኮፒራይት ስላላከባችሁ አይደለም የሰውየውን ፋይል ደግማችሁ በመጠቀማችሁ ብቻ ቻናላችሁ ሞኒታይዝ አይሆንም ቻናላችሁ ላይ ዘጋ ይችላል ግን ሞኒታይዝ አይሆንም ምክንያቱም ሪዩዝድ ኮንቴንት ስለሆነ ማለት ነው ስለዚህ የራሳችሁን ነገር ለመስራት መሞከር ነው እሺ ሪክ ሚ አካውንት ብሏል ቴዳ የኔን ቻናል ስታክ አድርጓል ቪው የለውም ብሏል ያው ሊንክ ላክልኝ በዚ አጋጣሚ ቪው ሰብስክራይበር ና ዋቻወር አላድጋለኝ የምትሉኝ ቤተሰቦች ሊንኩን ላኩልኝ የቻናሉን አሁን ለምሳሌ እዚ ጋ እንደዚህ ያርጉት እንደዚህ አድርጉት ብዬ ልነግራቸው አልችልም ቻናላችሁ ጋር ምን አይነት ፕሮብሌም ያለበት የሚለውን ማየት አለበት ተምኔሉ ሳቢ ነው ወይ አቬሬጅ ቪዲዮ ዱሬሽናችሁ እንዴት ነው ስክሪንሻት አድርጋችሁ ላኩልኝ ይላቸኋለሁ ታአዋለው ምናምን ነገር ይሄ ማለት ባጭሩ ማለት ነው ሰውየው ወገቡን ታሟል ተብሎ ተኝቶ ቤቱ ወንድሙ ሄዶ ወንድሜ አድንል ምናም ብሎ ለዶክተሩ እንደመጠይቅ ነው ዶክተሩ ማየት አለበት አለ ያንን ነገር መታከም አለበት አለ ልጁ መጥቶ ጀርባውን አይቼ ምናምን ምናምንው አለ ልክ እንደዛ እንደማለት ነው መጀመሪያ ቻናሉ ማየት አለብኝ የሆነ ነገር ምንም ሰጀስት ከማድረግ በፊት እሺ ገስት ላይ ወደሉ ቤተሰቦች ንምጣና ፕሮግራማችን ዛሬ እንጨርስ ምክንያቱም አንድ ሰዓት ብለን ገብተን ያው የላይቭ ትንሽ የለውም ሰለሞኑን እቀበል ሰለሞኑ ልካም ብያለ ሎ ቴናስትልኝ እንዴት ነህ እግዚአብሔር ይመስገን ሰላም ነህ አለ ወንድም ሁሉ ሰላም ሁለት ጥያቄዎች አሉኝ አንደኛው አሁን በቅርብ ዩቲብ አናውንስ ያደረገው አልተርድ ኮንቴንት የሚለው ዲቴል ቱቶሪያል ብትሰራለን ዋው እሱ ነገ ምለቀው ቪዲዮ እሱን የተመለከተ ነው ፊልም ምናምና ለሚሰሩ ሰዎች በጣም የሚጠቅማል ነገ ምሰራው ቪዲዮ እሱን ነው ኦኬ ሁለተኛው ጥያቄ ካንቫ ፕሮ ነው የምንጠቀመው ከዛ ከካንቫ ላይ የምወስዳቸው ፕሮ የሆኑ ቪዲዮዎች ወደ ዩቲብ ሳመጣቸው ኮፒራይት ይለኝ ይሁን ምን መሰለ የሚያደረጉት ልክ ስትጭነው የሆነ ጊዜ ክሌም ይመጣባሃል ኮፒራይት ሳይሆን የሚልህ ክሌም ነው የምታደርገው ግን አንተ ከፍለበት ማለ ላይሰንስ አለ የተከፈለበት ነው መልካም ስለዚህ የሆነ ቀን ላይ ክሌም ይልኩባል ልክ ክሌም ሲልኩብህ ቴክ አክሽን የምትለው አንትነካትና አፒል ትለዋለ ይግባይ መጠየቅ ከዛ በኋላ ሪዝኑ ሲል አሃ ላይሰንስ ትለዋለ ከዛ በኋላ እነሱ ላይሰንስ ይልኩ የላኩል ላይሰንስ አለል እሱን ኮፒ አድርገ ዲስክሪፕሽን ውስጥ አስቀምጠ ሴንድ ስትለው ሆነች ደቂቃ በኋላ ይለቁላል ማለት ነው ምክንያቱም ላይሰንስ ስላለ በጣም አመሰግናለሁ ቴዳ ንዩ ወንድሜ አዳም ቲዩብ ሰላም አዳም ወይ ቲክቶክ ላይ በሪካርድ አርጌ ነበር መለከው እና እሱ ችግር አለው ምን ያመጣል ማክሰኞ ማክሰኞ የምሰራው ቪዲዮ እሱን የተመለከተ ነው አሁን በጣም ብዙ ሰዎች ሞኒታይዝ እየሆኑ አይደለም በሱ ምክንያት አጠር አድጌ ለማስረዳት ልንገር? ዩትብ የአንድን ሰው ቪዲዮ ባለቤት ነው የሚለው ያ ሰው ቀድሞ ለጫነ ሰው ብቻ ነው ቪዲዮ አንተ ሊሆን ይችላል የሆነ ጓደኛ ሰርቆ ከአንተ አንተ ዩትብ ላይ ከመጫነ በፊት ቀድሞ ከጫነው ባለቤት የሚሆነው እሱ ነው በጣም ብዙ ሰዎች ደግሞ ምን ያደርጋሉ ለምሳሌ አንድ ሀና የምትባል ዩትበር እና ዮናስ የሚባል ዩትበር ጌም የተጫወቱ ከሆነ እሱን ላይቭ የሚያስተላልፉ ሰዎች አሉ እነሱ ቲክቶክ ላይ ሆነው ከዛው ከአየር ላይ ወደ ዩትብም ላይቭ የሚያስተላልፉ ሰዎች አሉ ስለዚህ የዛ ቪዲዮ ባለቤት የሚሆኑት እነዛ ላይቭ የሚያስተላልፉ ሰዎች ናቸው እንጂ ሪከርድ አድርገው ገና ኤዲት አድርገው ቆራርጠው ምናምን ፖስት የሚያደርጉ ሰዎች እነሱ ሪዩዝድ ይባላሉ ማለት ነው ገልጽ ነው በአንድ ሴከንድም የሆነ ሰው ቀድሞ ከጫና ላይቭ አስተላልፎትም ሊሆን ይችላል አፕሎድም አድርጎት በአንድ ሴከንድ ከቀደመ ባለቤት የሚሆኑ ያሶየ ነው እንጂ ቀድሜ ከጫንኩ ችግር ይለ ምን ጥያቄ አለው አንተ ነው ባለቤት እንጂ ቲክቶክ ሪካርድ አርጌ መልቀቄ ጥያቄ ሆነ ምንድነው መለ ሪካርድ አንተሁን ሪካርድ አድርገ አለ ሪካርድ ስታረገው ገና ስልክ ላይ ጭነኸው ከዛ ወይ ኤዲት አድርጓለ ወይ ደግሞ ራሱ ልጭኖት ይችላለ ምናምን ነው አለ ከአንተ ቀድሞ የሆነ ሰውዬ እኩል ላይቭ ስትሪም እያደረገው ነው ስለዚህ አንተ ልትቀድመው አትችልማ ላይቭ የሚያስተላልፉ ሰዎች ናቸው የቪዲዮ ባለቤት የሚሆኑት ያ ሲባ ኢንተርቴንመንት ሲባ ኢንተርቴንመንት ገስት ላይ ገብታችኋል ሲባ ኢንተርቴንመንት ሰላም ነው ወንድሜ አለው እንዴት ነህ ደና ደና የኔ ጥያቄ ሳውንድ ትሬንድ የሆነ ሳውንድ ነበረ እና እሱን ትሬንድ የሆነውን ሳውንድ የራሴን ተንብኔል ላርጌ ዩቲብ ላይ ለቀቅኩት ከዛ አንፎርኔት አይባልም ከአራት መቶ ሺህ በላይ ቪው ነው ያገኘው ከአራት መቶ ሺ ቪው በላ ደግሞ ወደ ስልሳ ፐርሰንቱ ከኢትዮጵያ ነው ወደ አርባ ፐርሰንቱ ደግሞ ከውጭ ሀገር ነው ከዛ ምን ይላል ስታተስ ኮፒራይት ኮንቴንት አይዲ ክሌም ስታትስ ኦቨርቪው ላይ የሚለው ማለት ነው ቀጥታ ለአንብብልህ የሚለውን ዘ ኮንተንት አይዲ ክሌም ኦን ዩር ቪዲዮ ዳዝንት አፌክት ዮርቻናል ቻናል ዚስ ኢዝ ኖት ኮፒራይት ስትራይክ ይላል ምንድነው ያው ቅድም ምናልባት ዘግየት ብለ ከገባ ነው እንጂ ቅድም በደንብ አብራርቸዋለሁ ኮፒራይት ክሌም ማለት እጅግ በጣም ኖርማል ነገር ነው ሁላችንም አለብን እኔም አለብኝ በጣም ብዙ ቴዎሮች አለባቸው እዚህ ቪዲዮ ላይ ያለው ሙዚቃ የእኔ ነው ብሎ የሆነ ሰው ይገባኛል መብት ጠየቀበት እንጂ ለአንተ ቻናል አፌክት አደረገውም ግን ምንድነው መሰለ ልክ ሞኒታይ ስትሆን ምን ያደረገዋል በዛ ቪዲዮ የምትሰራው ገንዘብ ከ60 እስከ ሰባ ፐርሰንት የሚሆነው ብሩ ለባለቤቱ ነው የሚሰጠው ለሙዚቃው ባለቤት ማለት ነው ነው እንጂ ሌላው ነገር አፌክት አያደረገው ምንም ጥያቄ የለው ስለዚህ ሪአፕላይ ላይ የሚላለ አሁኑ ነው እንትን ማድረገው ምናይ ማ ማድረግ አችልም ምክንያቱም ባለቤትነት መብት የለህም ላይ ሌሎችም ግን ኮንቴንቶች ቼክ አድርጋቸው የሌላ ሰው ካለው እነሱ ማጥፋት አለበት እሺ እሺ በጣም አመሰግናለሁ ወንድሜ ወንድሜ እሺ ይወልቀም እሺ ጥያቄ ጻፋችሁ ልኝ ጻፍ ጻፍ አድርጉልኝ እሺ የወላችሁን አንድ የፈጠን አድርጌ መልሳለው ትሪሊዮን የሚል አካውንት ቴዳ ይሰማል አዎ ይሰማል እንዴ ና ትሪሊዮን ማለት ከሚሊዮን ቀጥሎ ያለው ነው አደለ አዎ ትሪሌክ የሚል ቻነል አሁን አንብበው ነበር ኮሜንት ፈልህ ነበር ኦኬ ናይስ እኔ ቁጥር ላይ ብዙም አደለው ምናለዛ ነው የጠየቁ አዎ እሱ ነው ሊንክ ላክልኝ ምናምን ስትል ነበር አላኩልህም የቻኖልም ሶስት ቪዲዮ ነው የጫንኩት በዚህ ወር ብዙ ቪዲዮ አልጫንኩትም ግን ምንም እየታይ አደለም እስከ ሞቶ ቪው ከዛ አይበልጥም በ አርባ ሰላሳ ሶስቱን ቪዲዮ ማለት ነው ምን ለምንድን ነው እንደዛ የሆነው ወይስ እየጨመረ አይሄድም ልከልኛል ሊንኩን ሊንኩ አላክልህም በዚህ ገባሁን ትዋትሳፕ ላይ ለክልኝና አሁን እዚህ ጋር ማየት ስለማንችል

እሺ ገስት ሌላቸው ቤተሰቦችን እቀበላቸዋለ ቀሪዎቻችሁን አይን ሁለት ሰውን ያለው እሱን እቀበላለሁ እሺ ምናልባት እሱ ሊጨርስና ከዛ ኮሜንት ላይ ልምጣ ልፋታዊ የሚል አካውንት ይሰማል ኖ ኢፋታዊ ኢፋታዊ ይሰማል ማይክራፎን እኮ ክፍት ነው ይሰማል እስ ሄርፎን ካለው ሄርፎን እንቀለውእሺ እንዴት ነ ይሰማል ትንሽ ድምፅ ግን ርቋል በጣም ከዚህ በፊት ተናግሪያ ነበር እንትን ጋር ቀጥታ ቻት ማድረጊያ መንገድ ጠቁማቸዋለሁ ብለህን ነበር እሺ ቦታዋን አታት ነው ቻት ማድረጊያዋን ይሰማል አ አዎ ይሰማል ቻት ማድረጊያዋን ቦታዋን አታት ነው ይሰማል አባ አሁን ዩቲዩብ ጋር ቀጥታ ቻት ማድረጊያ መንገድ እሺ ምን መሰለ የምታደርገው ዩቲዩብ ስቱዲዮ ላይ ትገባ ና በቀኝ በኩል ከላይ የሜሴጅ ምልክት አለች አይ ቲንክ ወንድማችን እየቆየ ነው እየተሰማው ያለው በቀኝ በኩል ከላይ የሜሴጅ ምልክት አለች እሷን ስትነካት ራሱ ወደ ቻት ቦታ ይወስዳል ማለት ነው እሺ ይንክ ወንድማችን እየቆየ ነው የሚደርሰው በእርግጥ ድምፄን ይሰማዋል ከታች ወደ ላይ ፈጠን ፈጠን አድጌ በጽሁፍ የጠየቁትን መልስና ከቁልጭ ጋር እንደ ምስት ቃ አራት ደቃ ቆየት እናደረግ እና ከዛ በላ ማለት ነው ፕሊስ ሁላችንም ሼር ላይክ እናደርገው እስካሁን ድረስ ሁለት መቶ ስምንት ነው ሌላ ጊዜ እንደምታቁት ነው አራት መቶና አምስት መቶ ላይክ ነበረ ላይቫችን የሚኖረው ስለዚህ ፕሊስ ሁላችንም ላይክ ላይክ በማድረግ አግዙ ማለት ነው በዚህ አጋጣሚ ከአቅማችሁ በላይ የሆነ የዩትብ ችግር ያለባችሁ እጅግ በጣም በትንሽ ክፍያዎች ዩትብ ቻናሎችን ማስተካከል ጀምረናል ባለፈው 8000 ዶላር እስከ 12000 ዶላር ድረስ የሰሩ በጣም ረጅም ጊዜያቸው ያቸው 7 ወር 8 ወር ድረስ የብር ያወጣን ብሎ ተስፋ የቆረጡ ሰዎች በጣም ብዙ ብሮችን የያዘ ቻናሎችን አስመልሰናል በጣም በተሳካ ሁኔታ የተዘጉ ዩቲዩብ ቻናሎችን በርካታዎችን አስከፍተናል አዲስ ሰንስ ላይ ተስፋ ቆርጦ ያቆሙ በጣም ብዙ ሰዎችን አስተካክርናል ስለዚህ ከአቅማችሁ በላይ የሆነ ችግር ያለባችሁ ከፍ ብላችሁ በዚህ ዋትሳፕ ላይ እስክላይ በምትመለከቱ ስቅ ቁጥር ዋትሳፕ ኢሞ የትኛውም ሶሻል ሚዲያ ላይ ያለን በዚኛው ልታወሩኝ ትችላላችሁ ማለት ነው እሺ ሰብለስ ኪችን ምን ብላ ጠይቃለች ኢንስታግራም ከቲክቶክ ሾርት ቪዲዮ ሙዚቃ ቀይሮ መልቀቅ ችግር አለው ወይ ምንም ችግር የለውም እነሱ ያው የራሳቸው ማኔጅመንት ሲስተም ስላላቸው እነሱ ምንም ችግር የለውም እሺ ጌቲ ሀበሻ መንብሎ ጠይቋል አጫጭር የቲክቶክ ቪዲዮዎች ዩቲብ ላይ ብንጭን አካውንታችን ሞኒታይዝ አይሆንም ወይ አይሆንም አንተ ግን ቀድመ ከጫንከው ይሆናል በሚገባ ኤዲት የምታደረገው ከሆነም ይሆናል የራስን ነገር የምጨማምርበት ከሆነ ወደሚቀጥለው ስናልፍ ኮ እናገኛለን ምን ብሏል ከሶስት ወር በኋላ ዩቲዩብ ሪኮመንድ ያደረጋል እንዴ ከ20 ዓመትም በኋላ ያደረጓል ዋና አንተ ኮንሲስተንሲ ኖረው ሰዎች የሚወዱትን ኮንቴንት ስራ በደንብ ያደርገዋል ኤቢቲው ምን ጠይቋል አንድ ሰው ቪዲዮ ላይ ኢንትሮ ጨምሬ ብንለቅ ሪዩዝ ዲላለይ ኢንትሮ ብቻማ ምን ጥቅማላት ምንም ጥቅም የላትም በደንብ ነው የሚልህ በደንብ ነው የሚልህ ቢያንስ በትንሹ የአስር ደቂቃ ቪዲዮ ከሆነ መስራት የፈለግከው ሰባቱ ደቂቃ ያንተ እንዲሆን ይመከራል ያለበትያ ሪዝድ ይባላል በርካታው ነገር ያንተ መሆን አለበት ቤተሰብ ቲዩ ምን ጠይቀዋል ሪዩዝ ኮንቴንት ካለ የግድ መጥፋት አለበት ያው የግድ ነው ግን እርግጠኛ ከሆናችሁና ቻላላችሁ ላይ የሰው ቪዲዮ እንደሌለ እርግጠኛ ከሆናችሁ ግን እና ሪዩዝድ እያለ ካስቸግራችሁ አፒል ማድረግ ወይም ይግባይ መጠየቅ ይቻላል እሺ ብሌንድ ምን ብሎ ጠይቋል ሰብስክራይበር ና ሰዓት ቀነሰብኝ የምላድርግ ላድርግ የመጀመሪያው የምታይበት ቦታ ይወስነዋል ይሄም ማለት ምንድነው ዩቲብ ስቱዲዮ ላይ ገብተ አናሊቲክስ ላይ ግባ እና ከተላ ደላስ ደስ ወይም ደግሞ ላይፍ ላይ ላይ ነው ሰዓቱ ማየት ያለብህ ፍለፊት ላይ የምታየው ከሆነ ልክ ዩቲብ ስቱዲዮ እንደገባ ዳሽቦርድ ላይ የምታየው ከሆነ ግን እሱ ይጨምራል ይቀንሳል እንደፈለገ ነው የሚሆነው ስለዚህ ዛ ላይ ነው የሚታየው ፍሬም ብላ ጠይቃለች የሆነ ቪዲዮ ከዩቲብ አንስቼ ወደ ራሴ ዩቲብ ጫንኩት ግን ምንም አላለኝም ልክ ምንም አይልም እኮ ባለቤቱ ካላከብሽ ምንም አይልም ግን ዩቲብ ደግሞ የራሱን መብት ለማስከበር ስለሚፈልግ አንቺን ምን ይልሻል ማለት ነው ሪዩዝድ ኮንቴንት የአንድን ሰው ቪዲዮ ወስዳችሁ ኮፒራይት አልመጣብኝም ማለት መጠቀም ትችላላችሁ ማለት አይደለም ዩትብ አድፍጦ እየጠበቃችሁ ነው የሰው ቻናል የሰው ቪዲዮ እንደጫናችሁ በደንብ ነው የሚያውቀው ማለት ነው ስለዚህ ጥንቃቄ ያደርጉ ባይዘወይ ዘጠና ፐርሰንት የሚሆኑ ዩትበሮች ኢትዮጵያ ውስጥ ሞኒታይዝ የማይሆኑበት ብቸኛና ብቸኛ ምክንያት ሪዩዝድ ኮንቴንት ነው ኮንቴንት ነው እሺ ወደሚቀጥለው ስናፍ የምናገኘው ሆፕ ፉትቦል ነው ሆፕ ፉትቦል ምን ብሎ ጠይቋል ሰላም ቴዲ እንዴነ ከዚህ በፊት በሰው ባንክ አካውንት ነበር ብር የምቀበለው አሁን ግን በራሴ አካውንት ማድረግ ፈልግ ነበር ፔመንት ሜተድ በራሴ ሆኖ ግን አድሰንስ ኔሙ አልቀየርም ችግሩ ምንድነው ነው ነው መቀየር የለብም ሆፕ ፉትቦል ባንክ አካውንትን ብቻ ቀይር በቃ የሰውየ መቀየር አይቻልም። በጣም ጭንቅላት ነው የሚያዞሩ አይቀይሩትም በጣም ብዙ ጊዜም ስለዚህ ማድረግ ያለብ ምንድነው ባንክ አካውንቱን ብቻ የራስን አስገባ ዛርሰንስ ያለትም የሌላ ሰው ይሁን ከፈለገ ችግር የለውም እሺ ኤቢ አንድ ጊዜ አንድ ጊዜ ብቻ ጻፉልኝ እሺ ቱ to make money እሺ እኔ በጣም የተቸገርኩት ነገር ሰዓት አልሞላልኝ አለ በየጊዜው ይቀንስብኛል ምላርግ ሰዓት የሚቀንስበው የመጀመሪያው ነገር ኢንቫሊድ ትራፊክ ነው ይህም ማለት ሰብቱ ሰብ ፕሌሊስት የሚጫወትባቸው ግሩፖች ውስጥ ገብታችሁ ሰዓት ተጠምረው ፕሌሊስት ተጠምዶ ሊሆን ይችላል ሊንክ ተቀምጦ ሰዎች እየደጋገሙ እናንተን ቪዲዮ ሰዓት ለመሙላት የሚደረግ ጥረት ፐርሰንት ዩቲዩብ ያውቀዋል ስለዚህ ዩቲብ ቻናላችሁ ሰዓት የሚቀንስበት አንደኛውና ይሄ ቀንደኛው ቦታ እሱ ነው ማለት ነው እሺ እጅግ አርግ ያመሰግናለው ዲኤምቪ ቱር ቱር ቴንኪ በጣም አርግ ያመሰግናለው በወጣ የተካቢ ያለው ወደ ላይ ስናልፍ የምናገኘው ማንን ነው ቲማር ነው ተማር ተማር የተሰኛ አካውንት ነው ቪዲዮ ከኢትዮጵያ ውጪ ካልታየ ብር ይሰራለ እሺ አሁን በጣም ብዙ ሰዎች ይህን ሰሞን የሚጠይቁት ጥያቄ ነው ቴዲ ኢትዮጵያ ውስጥ እኮ አንድ ሚሊዮን ሰው ቢያኝም ገንዘብ አይከፍልም ይባላል እና ታዲያ ኔ የምሰራው በአማርኛ በኢትዮጵያ ቋንቋዎች ነው እንዴት አድጌ ነው ገንዘብ ምሰራው ብዙ ሰዎች ይጠይቃሉ በአጭሩ ለማስረዳት ይ ረጅም ቶፒክ ነው ግን በአጭር አጭር አጭር አድጌ ለማስረዳት መቶ ፐርሰንት ተመልካቾቻችሁ ኢትዮጵያ ውስጥ በፍጹም ሊሆኑ አይችሉም ለምሳሌ ቅድም እንዳልነው ሰስልሳ ሰባ አርባ ምናምናም ፐርሰንት ነው ኢትዮጵያ ውስጥ የሚሆነው እንጂ ሌላው ተመልካቾቻችሁ ከኢትዮጵያ ውጪ ነው ያሉት ስለዚህ እነሱ ሲያዩላችሁ ይቆጥራል በዛ ላይ ደግሞ ዩቲዩብም ደግሞ የራሱ አልጎሪዝም የራሱ ሲስተም አለው የሚጠቀምበት ማለት ነው ያንን ለማካካስ ስለዚህ ምንም ጥያቄ የለውም መቶ ፐርሰንት የእናንተ ኦዲንስ ኢትዮጵያ ውስጥ ሊሆን አይችልም ቤቲ ብራ ጠይቃለች ቴዳ ፕሊስ ከአንድ ቪዲዮ ቮይስ መጠቀም ፕሮብሌም አለ ወይ ያው ሙሉ የሰውየው ከሆነ ምንም ጥያቄ የለውም ሪዩዝድ ነው ቅድም ለተነጋገር ነው ቪዲዮም ኦዲዮም ነው አለ ሪዩዝድ የሚያስብለው ስለዚህ ያንቺን ነገር ጨማምረሽበት ከሰራሽ ግን ምንም ጥያቄ የለውም መሆን ይችላል እሺ የሙ የተሰኝ አካውንት ምንብረው ጠይቋል ቴዲ የኔ ጥያቄ ከሌላ ሰው ቪዲዮ ቆርጬ እሺ በየመሃሉ አስር ሴከንድ ቪዲዮ መሃል ባስገባ ችግር አለው ወይ ምንም ችግር የለው ይው ሴንስ የሚያደርግ ጥያቄ ነው ቅድም የተነግርኳችሁ የተወሰናል ሴከንድ የሰው ቪዲዮ የከትታችሁ ከዛ የራሳችሁን ከዛ የተወሰናል የሰው ቪዲዮ ከዛ የራሳችሁን ምናም እያደረጋችሁ በደንብ መስራት ይቻላችሁ ምሳሌ ልንገራችሁ ሪያክሽን የሪያክሽን ቻናላይ አይታችኋል የሆነ ቪዲዮ ተከፍቱትና ካያችሁት በኋላ እናንተ ሪያክት ታደርጉበት አላችሁ ናምን የእናንተን ነገር ጨምሩበት ነው እንጂ ሙሉ ለሙሉ መጠቀም አትችሉም አይደለም ቻናሌን ገምግምል ኦኬ ቻናሌን ገምግምልኝ ባክ ሊንክ አለ ይው በትሳፕ ላይ ላኩልኝ እሺ ቁጥር ባለበት ላይ እሺ ሚሃ ምን ብሎ ጠይቀዋል ከፌስቡክ ወስጄ የጫንኩት ግን ነበረኝ ኮፒራይት አላለኝም ግን ሪዩዝድ ኮንቴንት ብሎ ዘጋብኝ ልክ ነው አንድ ቪዲዮ ለምሳሌ ላችሁ ፌስቡክ ላይ ያገኛችሁት ማለት ቲክቶክ ላይ አገኛችሁት ማለት ቴሌግራም ላይ አገኛችሁት ማለት ኢሞ ወትሳፕ የተለያዩ ሶሻል ሚዲያዎች ላይ ከዩትብ ውጭ አገኛችሁት ማለት ያ ቪዲዮ ዩቲዩብ ላይ የለም ማለት አደለም ዩትብ ላይ አለመገኘት እድሉ ጠባብ ነው በጣም ብዙ ሰው ከዩቲብ ላይ ነው ዳውንሎድ እያደረገ እየቆራረጠ ኢሞ ትሳ ፌስቡክ ምናምን ላይ የሚለቀው ስለዚህ ከፌስቡክ ላይ አምጥቼ ኮፒራይት አይመጣብኝም ወይም ደግሞ ከፌስቡክ ላይ አምጥቼ ሪዩዝ ዳልባልም ብላችሁ በፍጹም እንዳታስቡ በክብር በክብር ነው በደንብ የምትባሉት ምክንያቱም ያ ቪዲዮ ቀድሞ ዩቲብ ላይ ስለሚጫ ማለት ነው ሩፋ ዌልካም ብያለሁ ሩፋ ዌልካም ብያለሁ ማይክራፎንስ ዝግ ነው ወንድማችን ወንድማችን ማይክራፎን ዝግ ነው ማይክራፎን የማይኳን ምልክት ንካት ይው በቪዲዮ ትታየኛለህ እያወራእንዴነ ሰላም ነው ሰላም ነው ኔትወርክ እንቢ ብሎኝ ነው ነው እንትን ነበረ ከዚህ በፊት ጠይቄክ ነበር ና የሆነ እንትን ሞኔታይዝ ሆኗል ዩቲቤ የተወሰነ ዶላር እየሰራ ነው ግን ፒን ቺ ፒን የምትላከዋ ፒን ወደ ሶስት ጊዜ ጠይቆኛል ከሶስት ጊዜ በላይ አሁን ወደ አምስተኛ ወሩ አካባቢ ስድስተኛ ወሩ አካባቢ ይዟል እና አሁን ሪፒን ሳረጋ አሁንም ሶስት ከሶስት ሳምንት ከሶስት ሳምንት በኋላ ጠይቀኝ ነው የሚለኝ ትክክልምትለትፕ ላይ ሀይ በለኝና እንዴት አድርገ እንደምታገኝ ያሳያሉ ቀላሉ እሺ ስለዚህ ዋትሳፕ ላይ እንትል ላይ ጣፍልኝ ሽ ቴሪ ወንድሜ እሺ እሺ በዚያው አጋጣሚ ክብሯን ቤተሰቦቻችን ኢትዮጵያ ውስጥ ሆናችሁ ወይም ደግሞ ከኢትዮጵያ ውጭ ሆናችሁ አድሰንሳችሁን በኢትዮጵያ አድጋችሁ ፖስታ ሳጥን ቁጥር ማግኘት ያልቻላችሁ ፖስታ የለኝም ያላችሁ አራት ወል ሪሴንድ ሪሴንድ እያላችሁ ሞኔታይዜሽናችሁ ከሚነሳ ና እንደዚህ ነገር ውስጥ ከምገባ ያው ሰዎችን ለማገዝ አንድ ፖስታ ሳጥን ቁጥር ከፍቻለሁ እስካሁን ድረስ ከአርባ ምናም በላይ ሰዎች ተቀብዬላችኋለሁ በዚች አስራ አምስት ቀን ውስጥ ማለት ነው ስለዚህ የአቦጊዳን ፖስታ የኔ መጠቀም የምፈልጉ እኮ ነው ለምሳሌ ላችሁ ለእናንተ የመጣው ፖስታ ከእናንተ ውጭ ማንም ሰው ጋር ቢሞላ አይሰራም ማለት ይጠፋብኛል ይሰረቅብኛል ብላችሁ እንዳታስቡ ለእናንተ የሚመጣላችሁ ፖስታ ለእናንተ ዩቲብ እና ለእናንተ ዩቲብ ብቻ ነው የሚያገለግለው እንጂ በፍጹም ለሌላ ሰው አይጠቅምም ስለዚህ ተሰረቀብኝ ምናምን የሚባል ነገር የለም ይላችሁ እዚህ ስክሪ ላይ እንደምታዩት ፒኦ ቦክስ ብላችሁ ጽፉ እና ጽፉና 3723 አዲስ አበባ 3723 አዲስ አበባ እሺ አዲስ አባ ብላችሁ ነው የምጽፉት ከዛ በኋላ እንደሞላችሁ በቴሌግራም ወይ በወትሳፕ ምናምን ንገሩኝ ከዛ ልክ ሲመጣ ከአንድ ወር በኋላ ደውሉልኝ ሲመጣ ስማችሁን ትነግሩኝ ፖስታውን ከፍቼ ቁጥሩን ፎቶ አንስቼ ልክላችኋለሁ ትሞላላችሁ ማለት ነው ስለዚህ የአቦጊዳን ፖስታ መጠቀም የከተማችሁን ስም አለ እሺ አዲስ አበባ ብላችሁን የምጽፉት 3ሰባት 29 አዲስ አበባ ኢትዮጵያ ማለታችሁ እንዳትረሱ ከላይ ኔም የሚለው ቦታ ጋ ግን የራሳችሁን ስም ነው የምጽፉት እሺ የራሳችሁን የኔን አይደለም የራሳችሁን ስም ነው የምጽፉት ከዛ በኋላ ሲመጣ እሰጣችኋለሁ ማለት ነው ሁላችሁንም እጅግ አድርጌ አመሰግናለው አንድ ሰዓት ብለን ገብተን አንድ ሰዓት ከአርባ ምናም ደቂቃ ሆነናል እርግጠኛ ነኝ በጣም የብሶ ጥያቄ አልመለስኩም በጣም እጅግ በጣም ይቅርታ ነገም በዚህ ሰዓት ነው ላይቭ ምንገባው ልክ 12 ሰዓት ሻርፕ ሲል በኢትዮጵያ ላይ እንገባለን ያልመለስኩላችሁ ጥያቄ ካለ እንደባለፈው ኮፒ አድርጋችሁ ጥያቄያችሁን ያዙና የዚህ ላይቭ ኮሜንት ላይ ነው የምጽፉልኝ እሺ ኮሜንት ላይ እዚህ ላይቭ ቻቱ ላይ አለ ኮሜንቱ ላይ ጻፉልኝ ስለሚቀመጥ የሁላችሁንም በኋላ ሪፕላይ እያረኩ መልስላችኋለሁ ግን የእኔን ጥያቄ በደንብ መብራራት የሚፈልግ ነው ግልጽ አልሆነልኝም ብላችሁ ካሰባችሁ ግን እዚህ የውላችሁ እስክሪን ላይ ማስቀምጥላችሁ ቁጥር አለ በዚህ ስቅ ቁጥር በዚህ ዋትሳፕ ቁጥር ጻፉልኝ በድምፅ ማለት ነው ወይም ደግሞ ስክሪንሻት አድርጋችሁ ላኩልኝ ችግሩን ለሁላችሁም አብራርቼ መልስላችኋለሁ ፕሊስ ሁላችንም ይሄንን ቪዲዮ ሼርን አድርገው አዲስ ከሆናችሁ ደግሞ ሰብስክራይብ ማድረግ እንዳትረሱ ከዚህ በኋላ እንግዲህ በደንብ ተያይዘን የምንቀጥለው ሰሞኑን መረቅ መረቅ የሆኑ አዳዲስ እንግዶች እየላችሁ መጣለው አቦጊዳ ጋር መጥተው ዩቲብ ከፍተው በአቦጊዳ ቪዲዮዎች ተምረው በአሁን ሰዓት ከ ሺህ እስከ ሺህ የኢትዮጵያ ብር በአንድ ወር ውስጥ ብቻ እያገኙ ያሉ ሁለት ወጣቶች አሉ ፈቃደኝነታቸውን ጠይቅያቸው በጣም ደስተኛ ናቸው እዚህ ላይ ገስት አድርጌ ያስገባቸው የእነሱን ኤክስፒሪንስ ሼር ያደርጓቸዋል ስለዚህ ትማሩበት አላቸው እኔ ኢንስፓይሬሽን የማምነው በእንትን አይደለም ይሄ በመጮህ ምናምን ነገር አለም በተግባር ነው ገብቷቸኋል ይዘን ትመጣለ እናሳያቸኋለን ይኸው ይኸው ብለን በተግባር አይታችሁ ሁላችሁ የምትማሩበትን ለውጥ የምታገኙበትን ነገር ነው ትምንለው ጥረት ሁላችሁም ሼር ላይክ ሰብስክራይብ ማድረግ እንዳትረሱ ቁልጭ ያለህ አለው ቴዳ መሀል ላይ ስልክ ገብቶ እኮ ወጣ ችግር የለም ያው ከኔክስት ጀምሮ መሀል መሀል ላይ እንግዲህ የተወሰናል ደቂቃ መደብ አድርገን ደግሞ እንግዶችን እየጋበዝን የምንማማርበትን ፕሮግራም ባለፈውን እናንተ እንዳወራ ነው እንግዶችን እንጋብዝና በደንብ ዲስከስ የምናደረግበት አሁን እዚህ ጋር ጥያቄና መልስ መመላለሱ ምናምናም ብቻ ሳይሆን ሰዎች ኢንስፓየር የሚያደረጓቸው ወይም ደግሞ የተለወጡ ሰዎች መጥተው ምስክርነት መስጠት አለባቸው አሁን አንዳንድ ዩቲበሮች በጣም ቤስት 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 የሚባል ስራ ይሰሩና ገብተ ስታያቸው ከሶስት ቪዲዮ በኋላ የሉም ገብተ ስታየው ቪዲዮቸው አንድ ሺህ ሰውም አራት መቶ ሰው ምናምን የሚያየው እነዚህ ዩቲበሮች ያው ምንም ጥያቄ የለውም ዩቲብ ቶሎ አያበረታታም ዩቲብ በቃ ነው ይሄ የዝሆን እርምጃ ነው የሚባለው የዩቲዩብ እድገት ዝሆን ሲራመድ አይታችሁአንዴ ከገባበት ደግሞ በጣም ቀላል ነው በጣም ማለት ነው እና ምንድነው ትንሽ አንድ ደቂቃ ምናምን ከሰጠኝ ማለት ነው አብዛኞቹን ጥያቄዎች እያየዋቸው ነበር ዛሬ እና አብዛኞቹ የሰዎችን ኮንተንት ከመጠቀም ጋር የተያያዙ ምናምን ናቸው እኔ የመጀመሪያው ተጎጂ ነኝ የዛሬ አራት ዓመት ልክ ህጉ እንደወጣ ቲክቶክ ቪዲዮዎችን ኮምፕሌሽን እያረኩ ነበር ምሰራው ከሆነ ልጃይቼ ማለት ነው የመጀመሪያው ሰው ጎጂ ኔ ልክ እኩ እንደወጣ ላይክ በወሩ ነው ምናምን ነበር ኔ አፕላይ ያረኩት እና በቃ ሪውዝድ የተባለ ሪዩዝ ደዛንት ጊዜ ብዙ ሰው አያቅም ነበረ ምናምን ተምር እና ብዙ ሰው ኮፒራይት ክሌም ነበር የተባለው ምናምን የመሰለው ግን እንደዛ አልነበረም እና በቻላችሁት መጠን ምንድነው ኦሪጂናል ኮንተንት ልቀቁ ይችም የሚወደው እሱን ነው ውጭ ላይ ያላችሁ ለምሳሌ ላይፋችሁን እየቀረጻችሁ መልቀቅ እንዲህ እንደምትኖሩ እዛ ሀገር ላይ ያለውን እዚህ አዲስ አበባ ደግሞ ያላችሁ እዚህ ኢትዮጵያ ውስጥ ደግሞ ያላችሁ አጠገባችሁ ያለውን ነገር እየቀረጻችሁ መልቅ ሊሆን ይችላል ደግሞ የተመቻችሁ ለምሳሌ ስለ ሰሪያ ማውራት የምፈልጉ ከሆነ ስለ ሰሪያ ማውራት ሳቷችሁ ማለት ነው ቴክ ላይ መስራት የምፈልጉ ከሆነ ደግሞ ቴክ ላይ መስራት የራሳችሁን ማለት አብዛኛው ሰውን ዛሬ አንተ ጋር ይመጣል ስለ ዩቲብ ያውቃል ትንሽ ነገር ከዛ በኋላ እሷን ይዞሄድና ሄድና በእሷ ይሰራ ከዛ በኋላ ራሱን አብዴት አያደርግም በየጊዜ ዩትዩብ ላይ እንትፍ ቪዲዮ አለ ስለ ዩትብ ቪዲዮ አሰራል በጣም ብዙ ማለት ነው ማንም አላስተማራንም ኛ ስለ ቪዲዮ አሰራል እኔ ሶስት ቻናል አራት ቻናል በአንድ ጊዜ ማኔጅ ያደርጋለዋል በወር ውስጥ በሁለት ወር ውስጥ ሞንታይዝ የማደርጋቸው ቻናሎች አሉ ግን ምንድን ነው እነዚህን ሁሉ አንድ ጊዜ አይደለም በየቀኑ አብዴት ራሴንም አደርጉ በየቀኑ አንድ ስለ ቪዲዮ ስለ ዩትዩብ አሰራር ምናምን ነገር እና እራሳችሁን አብዴት አድርጉ አዳዲስ ነገሮችን ለመስራት ሞክሩ ዩቲዩብ አንዴ ከገባችሁበት ይሄ ምንድን ነው ባህር ነው የሚባለው ብቻ አያልቅም ዝም ብሎ ነው የሚመጣ ስለዚህ ያው ተስፋ ትቁረጡ ኪፕ ዱንግ ት እንደዛ ለማለት ነው ቴንኪ ቴዳዬ ናበበጣም አመሰግናለሁ እሺ ሁላችንም ፕሊዝ ሼላይክ ናያደርገው ቅድም እዳልኳችው በተቻለ መጠን እንትን ጥያቄዎቻችሁን ኮሜንት ላይ አስቀምጡልኝ ኮሜንት ላይ አስቀምጡል የሁላችሁን ሪፕላይ ያደርጋለው የዛሬ ፕሮግራማችንን ከመጨረሳችን በፊት የመጨረሻ አንድ ኮሜንት አነባለው እስክሪን ላይ እንደምትመለከቱት ኢትዮ ዴሊ ምን ብሏል ረ በፈጠረ አተዋሽ አንተራስብ ቪዲዮ ሰርተሃል ሰአት መሙያ ብለህ ብሎኛል ምናልባት ኢትዮ ዴሊ ተምታትቼ ባለው ወንድ አለ በጣም ኒ ተምታትታውብህ የሰዓት መሙያ የሚል ቪዲዮ በህይወት የሰርች አላቅም እና ወንድም አለም ቤት ተሳስተሃል እና ምናልባት ሌላ ቤት ይሆናል ያየው እሺ ክብራን ቤተሰቦች ሁላችሁንም እጅግ አድርጌ አመሰግናለሁ ወዳቸኋለ አከብራቸኋለሁ ሁልጊዜ እንደምለው ዩቲብ የምንሰራው የምንወጣው የምንገባው የምንበላው የምንጠጣው ሁሉ ነገር የምናደርገው ሀገር ሰላም ሲሆን ነው እና ፈጣሪ አምላክ ሀገራችንና ህዝቦቿን ሰላም እንዲያደርግልን ሁላችንም በየሃይማኖታችን ጸሎት እንድናረግ ድዋ እንድናደረግ ስንል ጠይቃለው በሚቀጥለው ነገ 12 ሰዓት በኢትዮጵያ ሰዓት አቆጣጠር እስከማገኛችሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ አሜን ብላችሁ ጻፉ ኮሜንት ላይ አሜን ብላችሁ ጻፉ ንኪ በጣም